ከደቡብ ከሰሜን ከምስራቅ ከምዕራብ የመጣን ሀገር ወዳድ አገር አፍቃሪ የሆንን ኢትዮጵያን ነን። ይሄን በተግባር በግልጽ በጀብድ አሳይተናል። ስለዚህ አገራችን ከገባችበት ሰጠገባ ውስጥ በፊት ካሳየነው ጀግንነት፣ ወኔ፣ ጀብድ በላይ ለማሳየት ሁላችንም ከዚህ አገግመን በድጋሚ ግንባር ተመልሰን የወጋትን የበላትን አባረን አሳደን አንገቱን ቀልተን ለአማራ ለመስጠት በአንድነት በጥንካሬ ወደፊት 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 ራንራን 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 እኛ ከዚህ በኋላ በብሔር በሃይማኖት በተለያየ ገንዘብ ሳንሸወድ ሁላችንም ከዚህ በፊት የተሸወድነው ይበቃናል። አሁን ተፈቃቅረናል፣ ተዋደናል። አንድነታችንን ያላዩ አይተው ያልሰሙ ሰምተው ሳንመጣ በጊዜ ወደ ሀገራቸው ራህነናል። በአንድነት በፍቅር ሆነን ሌላ ታሪክ ለማስመዝገብ ሁላችንም በጥንካሬ በጀግንነት መንፈስ ተያይዘን እጅና ጓንት ሆነን ወደፊት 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 ራንራን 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 ሰላም ሰላም ቤተሰቦች፣ ወዳጆች፣ እህቶች፣ ወንድሞች እንዴት ውላችኋል? እንዴት አምሽታችኋል? እንዴት ሰንብታችኋል? ሰሞኑን ያልተገናኘን ቤተሰቦች ደግሞ እያላችሁበት ቦታ ሰላማችሁ ይብዛ። እነዚህ የመከላከያ ሰራዊት አባላት ናቸው። መልእክቱም በጣም ወቅታዊ ስለሆነ ጭምር ነው ያመጣሁት። ከሰሜን፣ ከምስራቅ፣ ከምዕራብ፣ ከደቡብ የመጣን የኢትዮጵያ ልጆች ኢትዮጵያን ብቻ ነው የምናየው። ፍቅር፣ አንድነት ያስተሳሰርነን፣ አንለያይም፣ ለክብሯ እንሞታለን ነው የሚሉት። እንግዲህ ቀደም ሲል እንደሰማችሁትና መከላከያ ይሄ ነው፣ በቃ ቀጥ ያለ ነው። እነዚህ ደግሞ የጦር ጉዳተኞች ናቸው። ቀደም ሲል እንግዲህ በህልውና ዘመቻው ወቅት የቀረስኳትን ቪዲዮ ነው ዛሬ ትንሽ መለስ ብዬ ላጋራችሁ የሞከርኩት ማለት ነው። መለስ እያሉ ማስታወስ፣ ማየት፣ መዘከርም ያስፈልጋል። ብዙ ነገሮችን እንመለከታለን፣ እናያለን። ይሄም ደግሞ አንዱ ነገር ነው ብዬ ነው የማምነው። ዛሬ በዋነኛነት እንዳው አንድ ሁለት ጉዳዮችን ነው ላጋራችሁ ያሰብኩት። አንደኛው እንግዲህ ለአሜሪካ ፓርላማ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ እና ሌላ የዩኤስ ደግሞ ምክትል ኃላፊ ያቀረቡት ሪፖርትና ምስክርነትና እንግዲህ ማብራሪያ ሊባል ይችላል፣ ሪፖርት ሊባል ይችላል ከምስክርነትም በላይ በተለይ እንግዲህ በሁለቱ ክልሎች ላይ ያተኮሩ ይመስላል። ቀደም ሲል የነበረውም ከኦነግ ሸኔ ጋር ሲደረግ የነበረውን ድርድርም የማንሳት ነገር አለ። እንዲሁም ደግሞ አማራ ክልል ላይም ዝግጁ ነን የሚል ነገር አለና ቀላል ነገር ስላልሆነ በጣም እሱን ማየት ያስፈልጋል። አንደኛው ነገር እሱ ነው። ሌላው እንግዲህ ምናልባት የሰላም ጉዳይ ነው። በጣም የቱንም ያህል ቢሰራ ምንም ቢልም ሰላም ከሌለ በጣም አስቸጋሪ ነገር ነው የሚሆነውና ከሰላም ጋር በተያያዘም እንግዲህ ሁለተኛው ርዕሳችን አይታችሁ እንደሆነ ቄለም ወለጋ ላይ ያጋጠመው ነገር በጣም የሚያሳዝን ነው። በምዕመናን ላይ የተፈጸመ ሰቅጣጭ ነገር ነው። እነሱን እንመለከታለን። እንግዲህ በመጨረሻ የአንድ ፕሮፌሰር ደግሞ በጣም እንደው
ጠቃሚ የሆነ እውቀት የሚያስጨብጥ እንግሊዘኛ ብስተውበታል ሆነ ለመናገር ግን ብዙ መረጃ የሚሰጠን መልእክት ነው። እሱን ይዤላችሁ እመጣለሁ ወዳጆች። ሰላም እንድሊፈቀድልኝ ታደሰ ሆርዶፋ የከበረ ሰላምታዬን አቀርባለሁ። የመጀመሪያ ገቢ ፋና ዘኢትዮጵያ አንዱ የከበረ ሰላምታዬን አቀርባለሁ። አሸናፊ ተሾመ ሰላም ብያለሁኝ። ከአንደኛ እስከ ሶስተኛ ወጡ ወዳጆች ማለት ነው። ሳምሶን እንድሪያስ፣ ሉባባይ፣ ወርቂቱ ኃይሌ፣ አስቻለው ጸጋይ ሁላችሁንም በጣም ከልብ ነው አመሰግነው አብራችሁኝ ስላላችሁ። ማስተር ጂ ወንድም አለም ሰላም ብያለሁ። ወይዘሪት ኢትዮጵያ ሰላም ላለሁኝ። ሲሳይ ለማ እንዲሁ የከበረ ሰላምታዬን አቀርባለሁ። ከፍዬ እንኳን መጣላለሁ። ጋይዘይን ዋው ያላችሁ ሁሉ በጣም ደስተኛ ነኝ አብረን ስላለን። እንግዲህ ወደ ቄለም ወለጋ ሄደን እስኪ ላጋራችሁ ሙሉን ከቢቢሲ የዘገበውን ነው የማጋራችሁ። እንግዲህ መረጃዎቹ በተለያየ መልኩ ወጥተዋል። የሚያሳየን ነገር ስላለ አንዳንድ ጊዜ በህግ አነጋገር የህግ ባለሙያዎች ታውቃላችሁ ይህንን አነጋገር አንድ ንጹህ ሰው ያለ አግባብ ከሚፈረድበት 10 ጥፋት ያጠፉ ሰዎች ወንጀለኛ ናቸው ተብሎ የተፈረደባቸው ፍርድ ቤት ውስጥ ማን ነው የታሰሩ ሰዎች በነፃ ቢለቀቁ ይሻላል ይባላል። ለንጹህ ሰው ያለውን ዋጋ ከፍ ከማድረግ አኳያ ማለት ነው። ከዚህ አኳያ ህይወትን ደግሞ ማጣት ደግሞ በጣም ከባድ ነው። ምዕመናን አገልግሎት ላይ ያሉ የሌሊት ጸሎት ላይ ያሉ ወስዶ ጭፍጨፋ መፈጸምና እሱን በተመለከተ ያሳዝናል። እሱን እንደው ላጋራችሁ ነው እንደው እሷን በሚያንያስ ብዬ የሰላም ጉዳይ ስለሆነ ማወቅም ስላለብን ትልቅ ነው እንግዲህ ተለማመድ ነውና ብዙ ጊዜ እንደሚባለው እንዲህ አይነት በጣም የሚያሰቅቁ ነገሮች እንደው እየተለመዱ የዕለት ተዕለት ነገር እየሆኑ መጡና ከባዱ ነገርም እንደው በቀላሉ እያለፈ ይስተዋላል። ትልቅ ህዝብ ትልቅ ልብ ያለውና ብዙ በጎ ህዝብ ጋር የሚደረጉ ነገሮች ማሳያ ነው ብዬ ነው የማስበው። እንግዲህ ቀደም ሲል ለመጥቀስ እንደሞከርኩት በቀጥታ ቢቢሲ ላይ ያገኘሁት እንግዲህ የዚህ በምዕራብ ኦሮሚያ የሆነ ያጋጠመ ነገር ነው። የሚያሳዝን አጋጣሚ ነው። በምዕራብ ኦሮሚያ ቄለም ወለጋ ዞን ጊዳሚ እንግዲህ ጊዳሚ ላይ በጣም ተደጋጋሚ ነገሮች ጊዳሚ ወረዳ ላይ ያጋጥማሉ። ጊዳሚ ከተማም ጊዳሚ ነው የምትባለው በሚገኘው የመካነ ኢየሱስ ቤተክርስቲያን ጸሎት ላይ የነበሩ 9 ሰዎች በታጣቂዎች ተወስደው መገደላቸው ነው እንግዲህ መረጃ የሚያመለክተው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የወንጌልና ቴዎሎጂ ክፍል ኃላፊ የሆኑት ዶክተር ሌሊሳ ዳንዴ ለቢቢሲ እንደገለጹት ያዳር ጸሎት ላይ የነበሩ የቤተክርስቲያኗ አባላት በታጠቁ ኃይሎች ከተወሰዱ በኋላ ስለመገደላቸው ገልጸዋል። በቤጊ ጊዳሚ ሲኖዶስ በጊዳሚ ሰበካ ስር የምትገኙ የሃሞት ኩማ አጥቢያ ቤተክርስቲያን አባላት የነበሩ 9 ሰዎች የተገደሉት ከሳምንት በፊት አርብ ልክ የዛሬ ሳምንት ማለት ነው ከሌሊቱ 8 ሰዓት አካባቢ ከቤተክርስቲያኗ ተወስደው ነው ብለዋል። እጅግ የሚያሳቅቅ የሚያሳዝን ምን እየሆነ ነው የሚለውን ነገር ማሳያ ነው። የቤተክርስቲያኗ ሽማግሌዎች፣ የወጣቶች ኮሚቴ አባላት እንዲሁም ሌሎች አገልጋዮችን ጸሎት ላይ እያሉ ሌሊት 8 ሰዓት ላይ ነው የወሰዷቸው ብለዋል። ማን የትኛው ታጣቂ ቡድን እንደወሰዳቸው አይታወቅም ብለዋል። በእርግጥ ዝቅ ብሎ የጠቆሙት ነገርም አለ። እሱም ምናልባት የሚሰጠው ፍንጭ ካለ የራሳችንን ሀሳብ እንይዛለን። እንግዲህ መገደላቸውን ያረጋገጥ ነው። ይህ ግድያ ማን እንደፈጸሙ እስካሁን አላረጋገጥንም ብለዋል። ጥርት ያለ ነገር ያስፈልጋል ማለት ነው። ዝም ብሎ በደፈናው ግምታዊ ነገር ማድረግ ስላልፈለጉ ነው። እንግዲህ አንድ ሰው የሰጡትን ምስክርነት ደግሞ ቢቢሲ ሲገልጽ ለቅዳሜ አምልኮ ስነስርዓት ዝግጅት ላይ ጸሎት ላይ የነበሩ 12 ሰዎች ነበሩ ብሏል። 2 ሴቶችና አንድ በእድሜ የገፉ አዛውንት እንዲቀሩ ተደርገው ሌሊት 8 ሰዓት ላይ 9 ሰዎች ተመርጠው ተወስደዋል የሚል ምስክርነታቸውን ነው የሰጡት። እነዚህ ሰዎች ደግሞ በሙሉ ምንም አይነት ፖለቲካዊ ተሳትፎ የሌላቸው መሆናቸውንም ገልጸዋል። ይሄም እጅግ አሳዛኝ ነገር ነው ማለት ነው። በእርግጥ ምናልባት ታስታውሱ እንደሆነ ከዚህ በፊትም በዚች ተመሳሳይ ቤተክርስቲያን እንደዚህ አይነት ነገሮች ሲፈጸሙ ይታወቃል። እንግዲህ ምዕራብ ኦሮሚያ ቄለም ወለጋ ዞን ላይ በሃይማኖት ተቋማት ውስጥ ባሉ ሰዎች ላይ እንግዲህ ግድያ ከዚህ በፊት የሚፈጸም ነበር። ከዓመት በፊት በምስራቅ ወለጋ ዞን ታጣቂዎች በአምልኮ ላይ በነበሩ ሰዎች ላይ በፈጸሙት ጥቃት 15 ሰዎች መገደላቸውን
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እንዳስታወቀች ይታወሳል ማለት ነው። ምናልባት እንግዲህ ተመሳሳይ ወቅት አካባቢ ነው ያንን ተፈጽሞ የነበረው ጥቅምት 27 2015 ነው። ጥቃት ከፍተው ነው ድርጊቱን የፈጸሙት። ምናልባት በወቅቱ የተፈጸመ ሁኔታ በተመለከተ እንግዲህ ጥቃቱን የከፈቱት ከሌላ አካባቢ የመጡ ታጣቂዎች ናቸው በሚል መረጃ ተሰጥቶ ነበር ማለት ነው እና በጣም የሚያሳዝን ጉዳይ ስለሆነ ይሄንን እንደው ለማስቀደም ያክል ነው ያመጣሁት። ወዳጆች እንግዲህ በቀጣይነት የምንመለከተው ደግሞ በቀጥታ ሄደን ከዚሁ እንግዲህ በርዕሳችን ላይ ያለው ለአሜሪካ ፓርላማ የቀረበው ነገር ተመለከተ ነው። እንግዲህ አንዳንድ ነጥቦችን ይዣለሁኝ። አጠር ያለችዋን የማይክ ሐመርን ማብራሪያ እና ጥያቄን ቀርቦላቸው የመለሷቸው ነገሮች አሉ። በተለይ የሰላም አማራጭ እንግዲህ ሁሌ ነው የሚነሳው። በተቻለ መጠን በጥይት የሚሆን ነገር የለም፣ በመሳሪያ ፈሙዝ የሚፈታ ምንም ነገር የለም የሚል ተደጋጋሚ ነገሮች ናቸው እየተነሱ ያሉት አሁንም ምን ጊዜ ማለት ነው። እንግዲህ የህዝብ ተወካዮች ምክር ቤት የአሜሪካ ማለት ነው የውጭ ጉዳይ ኮሚቴ ነው ከኢትዮጵያ ጋር ያላቸውን ጉዳይ በተመለከተ ሁሉም ሚዲያዎች ሲዘግቡት የነበረው በጣም ትልቅ ኢሹ ነው። ብዙ ነገሮች ተነስተዋል። ከተነሱት እንግዲህ ለሁለት ነው እንዳልኩት ለማብራራት የተሞከረው። የዩኤስኤድ ስማቸው ማን ነው እንግዲህ የዚህ ዓለም አቀፍ የልማት ተራድኦ ድርጅት የዩኤስኤድ ማለት ነው ረዳት ምክትል አስተዳዳሪ እና ማይክ ሐመር ደግሞ እንደምታውቁት የምስራቅ አፍሪካ ልዩ መልእክተኛ ናቸው፣ ስፔሻል ኢንቮይ። ስለዚህ እነሱ ናቸው ያብራሩት። ብዙ ነገሮች ተነስተዋል። አንዳንዶቹ ነገሮች ጥያቄ ይፈጥራሉ። በተለይ ከባህር በር ጋር በተያያዘ ኢትዮጵያ ያስፈልጋታል፣ የግድ ያስፈልጋታል በሚል የተነሳውም ነገር አሜሪካንን ጭምር አሳስቧታል የሚል መግለጫ ተሰጥቶበታል እና ትንሽ የሚገርም ነገር ነው ያለው። በዚሁ በትላንትና ቆይታ ላይ በኤርትራ በኩልም ያለውን ለሰላም ስጋት በሚል ነው አሜሪካ ማነው ኤርትራም የተገለጸችው። በተለይ ኢትዮጵያ ውስጥ አሁንም ድረስ ሰራዊት አለ የሚል ሪፖርት እየቀረበ ነው። በእነዚህ አይነት ጉዳዮች ላይ እንግዲህ ምናልባት ትንሽ ገፋ ያለ ማብራሪያ በየትኛውም መንገድ ወይ ጠቅላይ ሚኒስትሩ ሊሆን ይችላሉ፣ ግን መገለጽ አለበት። እንዲህ አይነት ነገሮች እየተሰሙ ነው ያሉት። ምናልባት ከህልውና ዘመቻው ጋር በተያያዘ ሁለት ችግሮች ስለነበሩ፣ አንደኛው ሰሜን ሲወጋ መንገዱ ኦልሬዲ ተከፍቷል፣ በጣም አስቸጋሪ ነው። እንኳን በዛኛው በኩል ያለውን ድንበር ለመጠበቅ እስከ 585 ኪሎ ሜትር ምናምን ወደዚህ ተመቶ የነበረበት ሁኔታ ስለነበረ አስቸጋሪ ነው። እንዲሁም ደግሞ ቲፒኤልኤፍ በጣም በውሸተኛ ዘገባዎች ስለምንከታተለው ምንም ቢል ለማመን አስቸጋሪ ነው የነበረው። እንግዲህ ወቅት አልፏል፣ የሰላም ስምምነት ተደርጓል፣ ብዙ ነገሮች ሆነዋል። አሁንም ግን ኢትዮጵያ ውስጥ ኢትዮጵያ ትወራለች ማለት ነው በሌላ አባባል እና በትላንትናው ዕለት በዚሁ በአሜሪካ እንግዲህ ፓርላማ ላይ ቀርቦ ይሄ ነገር ተነስቷል እና ለሰላም እንግዲህ አንገተ ደንዳና በሚል ነው ኢሳያስ አፈወርቂ የተገለጹት። ይሄን ነገር ማስታወስ በጣም ያስፈልጋል ማለት ነው። እነዚህ ነገሮች ተነስተዋል። የባህር በር ጉዳይ ተነስቷል። ምናልባት እንግዲህ ከአገዋ የዚህ ከታክስ ነፃ ስናስገባ የነበረበት እና ኢትዮጵያን ጨምሮ 3 ሀገራት እዚህ የሰብሳራን አፍሪካን ሀገራት ላይ የተጣለው ገደብ ይታወቃል። ሊነሳ ይችላል የሚል ሀሳብ ቀርቦ ምናልባት በሳምንታት ውስጥ ይታወቃል። ሞስት ፕሮባብሊ በቅርቡ ሊነሳል የሚል ግምት አለኝ እኔም ካካሄዳቸውና ከመሳሰሉ ነገሮች አኳያ። ሌላው በኢትዮጵያና በዩናይትድ አረብ ኤሚሬት መካከል ያለውም ግንኙነት ትንሽ የረበሻቸው ይመስላል። ወዳጅ ጠቆም እያደረኳችሁ ለማለት ነው። ሰፋ ያለ በጥያቄና መልስ በምን የቀረ ማብራሪያ ስለሆነ ማለት ነው። ይህንን በቀጥታ ነው ያቀረቡት። በትግራይ ጦርነትም ከዛ ከዩናይትድ አረብ ኤሚሬት የመጡ መሳሪያዎች አገልግሎት ላይ ውለዋል የሚል ነገር አለ። ኢትዮጵያ ከቻይና ጋራ ያላትንም ግንኙነት እንደዚህ የረበሻቸው መሆኑን ያስታውቃል። እንደው በደፈናው እዚህ ጋር ይሁን እንጂ ምናልባት የዚህ የአምስቱ የብሪክስ ውስጥም ኢትዮጵያ መግባቷ የፈጠረው ነገር አለ ማለት ነው። ምክንያቱም የዓለምን ስርዓት 2 ቦታ የሚከፍል ነው፣ የኢኮኖሚና የፖለቲካ ስርዓት በመሆኑ ማለት ነው። እንደው እነዚህን ጠቅለል ያሉ ነገሮች ካጋራኋችሁ በኋላ በቀጥታ እስኪ የማይክ ሐመርን አጠር ያለች ምን አሉ በተለይ በእነዚህ በሁለት ክልሎች ላይ የሚለውን እንመልከታት እስኪ።
ለማንኛውም ላይክ እያደረጋችሁ ላይክ አድርጉ፣ ሰብስክራይብ አድርጉ። After months of urging, we have seen now an effort for dialogue with the Oromo Liberation Army, one in which we were invited as the United States, again participated as an observer. እንግዲህ አንደኛው ያው እንደው ያየናት እንዲህ ብዬ ነው። ሁላችሁም ወዳጆቼ ወንድሞቼ ያው እየተከታተላችሁ ያያችሁ ያለ ነገር ነው። ግን እንደው አንዳንድ ሀሳቦቹን ላምጣቸው የሚል ነው። የመጀመሪያው እንግዲህ በዳሬ ሰላም ላይ ተደርጎ የነበረው የመጀመሪያ ዙር በመንግስትና ኦሮሚያ ውስጥ የሚንቀሳቀሱት አማጺ ኃይሎች መካከል የነበረውን ኦላ በሚለው ኦሮሞ ሊበሬሽን አርሚ በሚለው የገለጹት ማይክ ሃመር ማለት ነው በምድረሱ ኦብዘርቭ በታዛቢነት ሄደዋል ነው እንግዲህ ሄደናለው የትግራይ ከቲፒኤልኤፍ ጋር የነበረውን ፓርቲሲፓንት ኦብዘርቫንት ብሎ ነበርና ተሳታፊና በታዛቢነትና በተሳታፊነት ነበር ተብሎ የነበረው የከቲፒኤልኤፍ ጋር የነበረው በጣም አስገራሚና አነጋጋሪ በወቅቱ ያው እንግዲህ አሜሪካም ማን አለብኝ አይነት ይመስላል አባባሉ እንጂ ተሳታፊ አልነበረች። ተሳታፊዎቹ ሁለቱ ናቸው እና አደራዳሪዎች ደግሞ ሌሎች አሉና ኤኒዌይ እስከዛ ድረስ ተሄዶ ነበር። ኤኒዌይስ በዚህኛው ላይ በመጀመሪያ ዙር እንግዲህ አሜሪካ ተጋብዛ ሄዳ ተመልክታ ነበረ፣ ፓርቲሲፔት አድርጋለች። እንደ ኦብዘርቨር ሆና ታዛቢ ሆና ተከታትላ ነበር ነው የሚሉት። በጣም እንግዲህ የኢትዮጵያ ጉዳይ ሁለት ነገሮችን ነው የሚመለከተው። ኢትዮጵያ ቀና እንድትል አይፈለግም። በምንም መልኩ ይሄንን መያዝ ያስፈልጋል። በምንም መልኩ እነዚህ ሀገራት እና አሜሪካም ሌሎቹም በምንም መልኩ መኮርኮም ነው የሚፈልጉት። እንድትወድቅም ደግሞ አይፈልጉም። መንግስት እንዲኖር ደግሞ ይፈልጋል። ምንም ጥያቄ የለውም። ከአቅማቸው በላይ ሆኖ ነው የቲፒኤልኤፍ መንግስት ሲወድቅ ከአቅማቸው በላይ ሆኖ እንደምንም ደጋግፈው ሊያቆሙት ሞክሩ እንደማይሆን ሲረዱ ነገሮችን ለማስተካከል ምን ለማለት ከጠቅላይ ሚኒስትር ጎን ለመቆም ምን ለማለት ብዙ ነገሮች ሆነዋል በወቅቱ እንደሚታወሰው እና እንድትኖርም አይፈልግም እንድትጠፋም አይፈልግም ኢትዮጵያ። ይሄ ነው እውነታው፣ ይሄ ነው ነጮቹ ጋር ያለው ነገር ይሄ ነው። ይሄን በደንብ ማስታወስ ያስፈልጋል። እንደ ሀገር ሁሉም ቢረዳው መልካም ነበር እና እዚህ ይሄ ሁሉ ትርምስምስ ይሄ ሁሉ መተረማመስና ምናምን ገፍቶ መጨረሻ ላይ ደግሞ እንደዚህ የሚደረጉ ነገሮች አሉ። ዞሮ የመጀመሪያ ዙር እንደዛ አድርገናል ነው የሚሉት። States again participated as an observer. Now we're involved in talks with between the government and the OLA. It would be difficult to say that we can yield the kind of result that we would like, everyone, the people of Oromia would like in short order. The talks were difficult. I spent 2.5 weeks in Dar es Salaam. እንግዲህ ያው የሚፈልገው ነገር የሰላሙ ጉዳይ ነበር። ሁለቱንም ወገኖች ለማነጋገር ሞክረናል። የሚገርም እኮ ነው። ንግግሮች በጣም ከባድ ነበሩ ነው የሚሉት። ስፔንት 2 ሳምንት ከግማሽ እንግዲህ በዳሬ ሰላም ያሳለፍኩት ነው የሚሉት። ያው ቆይታው ታስታውሳላችሁ በጣም ረዥም ነበረ። መሬት ላይ ያለው የህዝቡ ሰቆቃ ይታወቃል። የፖለቲካ ጥያቄዎች ይታወቃል። ኦሮሚያ ላይ የሚፈለገው ነገር ይታወቃል። አማራ የትም ቦታ በአለም ላይ ሰው የሚፈልገው ነገር ይታወቃል። ግን ይሄ ፖለቲካ የሚባል የፖለቲካ ስልጣን ኢጎዎች አሉ። የፓወር ጉዳይ በጣም ብዙ ነገሮች ስላሉ እሱን ነው የሚያነሱት። በኋላ ግን እንደዛ ቆይተናል ይላሉ። እንግዲህ 2 ሳምንት ተኩል Salam, but progress was made. But we are committed to trying to see a peaceful resolution to these conflicts. Also in Amhara, if there is an opportunity, we will. እንግዲህ ቀላል አይደለም። ሁለቱ የአማራና የኦሮሚያ ክልሎች እንደሚታወቀው ኮሚትድ ነበርን ሰላማዊ መፍትሄዎች እልባቶች እንዲገኙ ግጭቶቹን በተመለከተ አማራ ክልልንም በተመለከተ ነው የሚሉት። እድሉ ካለ ኦፖርቹኒቲ የሚኖር ከሆነ አሁንም ዝግጁ ነን ሜዲየት ለማድረግ ሜዲየተር ሆነን ለማገዝ ጥረት እናደርጋለን ነው። እንግዲህ እዚህ ያሉት ማይክ ሃመር እንደምታውቁት ምናልባት በጣም የተለያዩ ሀገራት አፍሪካ ውስጥ አምባሳደር ሆነው ሰርተዋል። ምን ብለዋል? ረዥም ጊዜም ቆይተዋል። እንግዲህ እዚህ ምስራቅ አፍሪካ ላይ ቀጥሎም እንደዛ ሆኗል። ያውቁታል። ብዙ ከሳቸው የተለየ እንትን አይደለም፣ ያውቁታል መሬት ላይ ያለውን ሀቅና ሬዲ ነው የሚሉት ይሄን ነገር ለመፍታት አሁንም ዝግጁ ነን የሚል ጥሪም ጭምር ነው። ዞሮ ከባድ ቦታ ላይ ነው ሪፖርቱን እያቀረቡ ያሉት። በስንት ስራ ነው የተጠየቁም ያሉት።
offer our good offices to help mediate, to help promote a peaceful dialogue. We have been clear repeatedly, there are no military solutions to these complex, difficult, historical. እንግዲህ once more እኛ በጣም በተደጋጋሚ ግልጽ ሆነናል። ምንም አይነት ወታደራዊ መፍትሄዎች የላቸውም፣ የተወሳሰቡ ናቸው ጉዳዮቹ እና ዲፊካልት ሂስቶሪካል ኢሹስ ኢን ኢትዮጵያ ነው የሚሉት እና እንግዲህ ታሪካዊ አስቸጋሪ ታሪካዊ ኢትዮጵያ ነው እንግዲህ በነጭ አይን እሳቸው እንደዛ ይላሉ። ምናልባት ታሪካዊ ስብስብ ይሆን ታሪካዊ ሁነት ነው ወይንስ ደግሞ የፖለቲከኞቹ ጠማማነት ነው ነገሩን ያጠላለፈው የሚለው በጣም ወሳኝ። ፖለቲከኞቹ እየዘለሉ የማይጠቅም ነገር ባያነሱ ኖሮ እንደ ህዝብ ችግሮቹ እየተፈታ የትናየት ተሻግሮ መስፈንጠር የማይቻልበት ምንም ምክንያት አልነበረም። ዞሮ ዞሮ እኛ አሁንም ዝግጁ ነን፣ ደጋግመን አስታውቀናል። በቃ ተደራይ ምንም ነገር አያስፈልግም የሚል ነው። ምናልባት የርዕሰ ብሔሩ ካሉት ነገር ጋርም ቃል በቃል ይቺ እንዳለቀች ምናልባት ላሰማችሁ ሞክራለሁ። ዋንስ ሞር አንዴ እንደገና ደግሜ ማለት ነው ያን ነው እያሉ ያሉት issues in Ethiopia. And I'm proud that the administration has made every effort consistently to try to advance peace, and we are committed to continuing these efforts. And whenever, there. እንግዲህ የአሜሪካን አስተዳደር ነው በነገራችን ላይ እያመሰገኑ ያሉት፣ እኮራበታለሁ። I'm proud of that administration። እንግዲህ የሚያይችለውን በሙሉ አድርጓል እነዚህ ነገሮች እንዲሆኑ፣ ሰላም እንዲሰፍን እና እነዚህ ነገሮች ደግሞ እንዲቀጥሉ ሰላም እንዲሆን ምናምን ጥረት አድርገናል። ማድረግ የምንችለው ነገር ሁሉ አድርገናል የሚሉት the opportunity arises. If I may, yes. What do you think are the biggest limitations to negotiations succeeding? እንግዲህ ምንድነው ታዲያ እንግዲህ ዋናው ይሄ ሰላም ንግግሩ ኔጎሽዬሽኑ ስኬታማ እንዳይሆን የገደበው ነገር ምንድነው? እንኳን አይደለም ለነጮቹ ለኛ በጣም እንትን የሚል ነው። ምንም የሚገድበው ጥጋብ ካልሆነ የስልጣን ፍላጎት እናንተን ካልሆነ ህዝብ እያለቀ ምን እያለ መከራይቱ ምን 40 እና 50 ኪሎ ሜትር መንቀሳቀስ በማይቻልበት ሁኔታ እንዳው እስኪ ፎይ ይበል ህዝብ ብሎ ማይል በመሳሪያ የሚያስብ አንዳንድ ጊዜ እኮ በእንትናት በእግር አታስብ በጫማ አታስብ ምናምን ይባላል አይደል? በጥይት ማሰብ ሁሉ አለ፣ በመሳሪያ ሁሉ ማሰብ አለና ልብ ይሰብራል አይደል? መቼም ሀገራችን እንድትሆን ማንኛችንም አንፈልግም። Well, of course, it's not only just the government, but both parties need to be prepared to make compromises. And እንግዲህ ያው ሞስት ፕሮባብሊ እንግዲህ ያው ሪፖርት ሲቀርብ በመንግስት ላይ ነው የሚቀርበው አይደል? ከሰብአዊ መብት ተቋማት ጋር በተያያዘ የሚቀርቡ ሪፖርቶች የመንግስት ጉዳይ የሚመለከቱ ናቸው። ብዙ ስፔስ አለው የታጠቀ ኃይል ብዙን ጊዜ ያን ያህል ጫና ይደረግበትም። ነገር ግን ያው መንግስት ብቻ አይደለም በታጣቂዎቹም በኩል ለድርድር በመጡት የኦነግ ሸኔ ስለ ኦነግ ሸኔ ነው የሚያነሱት። እዚህ ጋር ኮምፕሮማይዝ ማድረግ ለማየት ዝግጁ መሆን መቻል አለባቸው። ልክ ቀደም ሲል እንዳየነው የህዝቡንም መከራ ሰቆቃውንም አይቶ ሌላውንም ነገር በግራም በቀኝም ያሉ ነገሮችን የማየት ማለት ኮምፕሮማይዝ የማድረግ በግራም በቀኝም ማመቻመች የሚለው ቃል እንኳን ምን ያህል ትክክል እንደሆነ አላውቅም። ብዙ ጊዜ ጽሁፎች ላይ መለከተው ነበር። ግን ነገሮችን ማየት ግራና ቀኝ ማየት በሁለቱም በኩል ያስፈልጋል ነው የሚሉት እና እንትንም ያስፈልጋል ነው እንትን ወሳኝ መሆንም ያስፈልጋል፣ መቁረጥ ያስፈልጋል። እውነተኛ ሀቀኛ ይሄ ምንድን ነው የሚባለው የማስመሰል ያልሆነ ንግግር አያስፈልግም የሚባለው አይነት ማለት ነው። እና ቫዮለንስ ይሄ የአመፅ እንቅስቃሴዎች ምንድነው በምንም መልኩ መፍትሄ እንዳልሆኑ እርግጠኛ መሆን መቻል አለባቸው የሚል ነው። እንግዲህ እንደ ህዝቡ የሚፈልገው ያንን ነው የሚሉት። Frankly, to have the courage to decide that violence is not the answer, that what is best for their interests and their people more broadly is to enter into a political dialogue that achieves some of their objectives. We have seen their efforts underway for a national dialogue, which we believe that if it is inclusive and credible. እንግዲህ የሰላሙ ጉዳይ ላይ ነው። ስለዚህ የፖለቲካል ዲያሎግ ውስጥ መገባት
መቻል አለበት። እንግዲህ በቅርቡ የሚያው ከዚህ ከሀገራዊ ምክክር ኮሚሽን ምናምን እሱ በጣም እንግዲህ ይሄ አመት ነው። ከዚህ በላይ እንግዲህ ብዙ እንትን ማለት ነው የሚሆነው። እነዚህ ነገሮች ነው የሚያነሱት። በሂደት ላይ ነው ያለው። ይሄ ብሔራዊ መግባባት የናሽናል ዲያሎግ የሚባለው ነገር ኢንክሉሲቭ የሆነ አካታች የሆነ ማለት ነው። ኤክስክሉሲቭ ያለው እና ኢንክሬዲብል could be a very important step forward for overcoming some of these historic grievances and horrific and terrible ethnic tensions that are currently plaguing Ethiopia. ይሄ ነው። ይሄ በተለይ ከዚህ የተዛባ የተጣመመ የብሔርተኝነት አስተሳሰብ ከዚህ ለመገላገል እንግዲህ ናሽናል ዲያሎግ ጉዳይ በጣም ወሳኝ ነው በሚል ነው የሚያቀርቡት። ግን ትልቅ መነጋገሪያ ነበር። በእኛ ሚዲያዎች በሀገራችን ሚዲያዎች ብዙ ያን ያህል የተሄደበት አይመስለኝም። ግን ማንሳት ያስፈልጋል እኮ እነዚህን ዘገባዎችም የራሳቸው ኢንትረስት እኔ እውነት ለመናገር ቀደም ሲል ለማንሳት እንደሞከርኩትም አይቼበታለሁ። ምክንያቱም ጤናማ የሆነ ለምሳሌ ከባህር በር ጋር በተያያዘ ተነስቶ የነበረው ጉዳይ በጣም ፍጹም ሰላማዊ በሆነ መንገድ የቀረበ ነው፣ ያስፈልገናል የሚል ነው። አሜሪካን ለምን ረበሸኝ ትላለች። ስንቱ ዓለም መጥቶ ቀጠናው ላይ እየተተረማመሰ ነው እና ኢትዮጵያ እንዴት እንደሚመለከታት ምናልባት በኋላ ፕሮፌሰር ቆስጠንጢኖስ ከዚህ በፊት አቅርቤላቸው የነበራለ እናመጣዋለን። ኢትዮጵያ ነች መድኃኒቱ ነው የሚሉት። አፍሪካ ህብረት ያው ለብዙ ነገሮች ተስፋ ተደርጎበት ነበር። ኢዩ ሲመሰረት የአፍሪካ አንድ ድርጅት በኋላ ደግሞ ወደ አፍሪካ ህብረት ሲመሰረት እንዳልሆነ ታውቋል እና ሰው ኢትዮጵያ ላይ ተስፋ አለን። ብዙ ነገሮች ነው እውነት የሚያነሱት። ስጋቷን አንስቷል። የዩናይትድ አረብ ኤሚሬት ከቻይናዎቹ ጋር እና ከሌሎቹ ጋር የሚያላትን ነገርም እንደ ስጋት በተዘዋዋሪ አንስተዋል። እንደ ይሄንን ካልን ነካ አድርገን የጠቅላይ ሚኒስትሩንም የዛሬውን እንደው አለፍ እያልን ብንመለከተው እንደው ጥሩ ነው ብዬ አስባለሁ። ሙሉውን ክፍል አስፈላጊ አይደለም፣ ግን እንደው ምን ነበረ የሚለውን እንግዲህ 28ኛው የአካባቢ ጥበቃ heads of state and government, distinguished participants, 3 decades since climate change is a global political issue. Agreements have been adopted. We have made good strides in combining the climate agenda with the socio-political and economic dimensions of sustainable development, but the assessment of our actions under the global stocktake shows that we are far from the 1.5-degree target. This has a dramatic impact on the most affected countries. While activism is necessary, እንግዲህ ምናልባት ይሄ በየዓመቱ ይካሄዳል። የዚህ የአየር ከአየር ጥበቃ ጋር በተያያዘ ኢንተርናሽናል ብዙ ጊዜ በየዓመቱ ይካሄዳሉ ምናምን ይላሉ። ኢትዮጵያም ድርሻዋን ሌሎችም የአፍሪካ ሀገራትም ድርሻቸውን ማግኘት አለባቸው የሚል ነው። እንግዲህ በጣም ያደጉት ሀገራት ዓለምን ኦልሞስት እያጠፏት እንዳለ እንመለከታለን። እኛ ደግሞ እንግዲህ ችግኝንም እየተከልን ምናምን ነው የምንኖረው እና በእናንተ ጥፋት እኛ እየተጎዳን ስለሆነ እኛም መታገዝ አለብን የሚል ነው። እንደዚህ አይነት ጉባኤዎች እንደኛ ዓለም ከምጠፋበት ነገር አንዱ ይሄ እየሆነ ስለሄደ ምናልባት ኮቪድ መቶ በነበረበት ወቅት ሁሉም ሰው ለየቤቱ ስለገባ ሰማዩ ሰማያዊ ሆኖ ነበር። ግን አለበለዚያ በቃ እየጠፋች ሄደችበት ሁኔታ ነው ያለው። ዞሮ ኢትዮጵያንም አቅም የአፍሪካንም አቅም እና የመሳሰሉትን ነገሮች ያቀረቡበት ጉባኤ ነው ይሄ ጉባኤ ማለት ነው። ምናልባት ወደ በኋላ ላይ ብዙዎቹ ሚዲያዎች ላይ እንዳው ስላቀረቡት እዛ ላይ ብዙ አልሄድበትም ብዬ ነው ዛሬ እንዳው ለመሰናበቻ ብዬ ማቅረብ የፈለግኩት። ካለንበት ተጨባጭ ሁኔታ አኳያ እዚህ የፕሮፌሰር ቆስጠንጢኖስን እንደው ብናዳምጥ እንግሊዝኛ በርግጥ ትንሽ በዛ ብሏል፣ ግን አንዳንዶቹ ነገሮች ጥያቄ የሚፈጥሩ ነገሮች አሉ። በተለይ የዋጋ ግሽበትና የመሳሰሉ ነገሮችን በተመለከተ ለምሳሌ ቡና በሀገራችን ስንት ነው የሚሸጠው? 450 ብር። ኤክስፖርት ስታንዳርድ የሆነ ቡና አይሸጥም እዚህ እንደምታውቁት። በየሱቁ ሄዳችሁ አታገኙ። ሳያስጠይቁ ሊቀራል አይዶ ነው። እና ከዚህ አኳያ
500 ብር ብላችሁ ብታስቡት ወደ ውጭ ግን ኤክስፖርት አድርገው ኤክስፖርተሮች ሲሸጡ በአንድ ዶላር ሂሳብ ነው የሚሸጡት። $1 ማለት ሂደቱ ስለሚታወቅ በባንክ ሲስተም ውስጥ ስለሆነ የሚሄደው ስንት ማለት ነው? 55-56 ብር ሂሳብ ማለት ነው። በ500 ብር ገዝቶ በ55 ብር ለምንድን ነው የሚሸጠው? ከባድ ነው አይደል? ያስገርማል። እና ስለዚህ ምን አጥቷል ማለት ነው? 450 ብር አጥቷል በእያንዳንዱ 1 ኪሎ ላይ። 1 ኪሎ አይደለም ደግሞ የሚሸጠው እንደምታውቁት፣ 1 ኩንታልም አይደለም። ከ1 ኩንታል አስቡት እንግዲህ ከ1 ኪሎ 450 ብር የሚያጣ ከሆነ ከ1 ኩንታል እንደዛ 1 ኩንታል አይደለም ኤክስፖርት የሚያደርገው እንደሚታወቀው። የመርካቶ ነጋዴ አይደለም፣ ስንት ሚሊዮን ብር ነው የሚያጣው። ስለዚህ ያን ለማካካስ የሚጫንብን ነገር አለና እሱን በሳይንሳዊ መንገድ እንዴት እንዳስቀመጡት ብናይ ጥሩ ነው ብዬ ነው የማስበው። እንደው ከአክብሮት ጋራ እንደው ብናዳምጠው ጥሩ ነው ብዬ ነው የማስበው። የሆነ የሚሰጠን ነገር አለ። ወዳጆች ሰላም ሰላማችሁ ይብዛ ወዳጆች። አስገራሚ ክፍል እንጀምር። Look at coffee exporters in this country. What is the price of 1 kilo coffee? 1 kilo ቡና ስንት ነው ዋጋው? ማን ነው የሚያውቃል? ሸምቶ የሚያውቅ ሰው አለ? ስንት ይሆናል? 400 ሰው 1 ኪሎ ቡና 400 ብር ነው። which የሚሸጠው አሱ መርካቶ ነው ወይ ዶ ከሲዳሞ ነው የሚገዛው። እና አሁን 1 ኪሎ ቡና ውጭ ሀገር የሚሸጠው $1 ነው። አንድ ነጋዴ በ400 እና 500 ብር ከኛ ሀገር ገዝቶ ኤክስፖርት አድርጎ 50 ብር ነው የሚያገኘው። እና 450 ብር 350 ብር ሉዝ ያደረገ ነው ማለት ነው የሚሸጠው። የትኛው ነጋዴ ነው እንደዚህ ሉዝ ያደረገ የሚሸጠው? ስለዚህ ቡና ኤክስፖርት ማድረግ አንችልም። ምን ተደረገኛ ሀገር ናሽናል ባንክ ኦኬ ቡና ኤክስፖርተሮች ኤክስፖርት አድርጉና ዶላሩን ለእናንተ ለራሳችሁ ሰዱ አላቸው። እነሱ በዶላሩ ሌላ ነገር አመጡና ይቸበችቡታል። እና እንደዚህ አይነት ሉክ እንደው እውነት ለመናገር እኔም ብዙ እውቀቱ የለኝም በእንደዚህ አይነት ላይ፣ ግን የሚነግራችሁ ነገር አለ። እንዳልኩት 500 ብር የሚያወጣ 500 ብር እንበለው ከ1 ኪሎ ከአንዷ ኪሎ ሲንግል ከአንዷ ላይ 450 ብር እየከሰረ የሚሸጥ ከሆነ ዶላሩን ሰዷላቸው ናሽናል በብሔራዊ ባንክ። ስለዚህ ምንድን ነው የሆነው? በቀጥታ ያጡት ነገር አለ። ከእያንዳንዷ ሲንግል 1 ኪሎ ችን ከምታክል 450 ብር ስለሆነ የሚያጡት ዶላሩን ግን ስለሰጣቸው ብዙዎቹ ኢምፖርት ኤክስፖርተር የሚባሉት እነ ኮንትሮባንድ እነ ምናምን እነ ብላክ ማርኬት እንዳሉ ሆነው ምንድነው የሚደረገው? ሌላ ደግሞ ምንድነው የሚባለው? ሌላም አለ። ምን ቫሉታ ነው የሚባለው? እሱም ደግሞ ከታክስ እንትን ውጪ ለህዝብ የሚጠቅም እንደ ዘይት እንደ ምናምን የመሳሰሉ ነገሮች እንዲያተርፉ ነገር ግን እንዲመጣና የኑሮ ውድነትን ፍራንኮ ቫሉታ እሱ ማለት እሱን እንትን አሁን ሰው ምንድነው የሚደረገው? ከውጪ አንድ ዕቃ ሲመጣ አንድ ሞባይል ሲያመጣ እንደምታውቁት 150% ጨምሮ እንደው 10% 20% ምናምን አይደለም 150 200 500 1000 በመቶ 1000 እጥፍ። ለምሳሌ $100 የተገዛው ምንድነው የሚባለው የፓኬጅ የምናምን እዚህ የሚደርስበት የማጓጓዣ ተጨምሮ እንደ 200 ደረሰ ይባል። 200 ማይደርስ እንደሚታወቀው እያንዳንዷ አይተም እና $100 እንግዲህ ስንት ነው? 6000 ብለን ብናስበው 6000 አካባቢ ነው። እስከነንቱ 10000 መሆን የሚገባው 100000 አካባቢ። ብዙ ጊዜ እኮ ሞባይሎች 100000 ምናምን እንደዛ ሁላ ይሆናልና በጣም ከባድ ነገር ነው። እሳቸው እንግዲህ የሚሉትን የፕሮፌሰር ኮንስታንቲኖስን እስኪ ነው ሌሎች በጣም ብዙ ነገሮች የሚያነሳሉና እንደው አንዳንዴ ወዳጆች እንደው እንደዚህ አይነት ነገሮች የእውቀት ተማከል የሆኑ ነገሮችንም ላጋራችሁ ብዬ ነው ያመጣሁት። በአንድ የውይይት መድረክ ላይ የወሰድኩት እንትን ነው። እስኪ እናዳምጣቸው። ነገሮች በጣም ዲፊከልት ናቸው ማኔጅ ነው ማለት። ለምንድን ነው ለቡና ኤክስፖርት ብቻ የተወሰነ ኤክስቼንጅ ሬት ማናረገው?
ለምሳሌ ቡና ኤክስፖርት ለሚያደርጉ ሰዎች የታወቀ ነው። ኤክስፖርቱ በኮንቴይነር ነው የሚሄደው፣ ገንዘቡ በኤሌክትሪክ ክሬዲት ነው የሚመጣው። ስለዚህ ለእነሱ $1 ምንዛሬ 500 ብር እናደርግላቸዋለን። ይሄ ፓራሌል ኤክስቼንጅ ሬትስ ይባላል። እነ ኮሎምቢያ፣ ብራዚል have used it during the pandemic. But the only thing is the International Monetary Fund and the World Bank have to accept this. ብዙ እርዳታ ሰጥተዋል። ኃይለሥላሴ መንግስት ከፍተኛ እርዳታ ሰጥተዋል። ማንዴላ ራሳቸው እዚህ መጥተው ነው የሰለጠኑት ያኔ እና ብዙ እነዚህ የነፃ አውጪ ድርጅቶች የሚባሉ ሁሉ የአፍሪካ ህብረት መድረክ እንዲያገኙ የአፍሪካ ህብረት መድረክ እንዲያገኙ በተባበሩት መንግስታት መድረክ እንዲያገኙ ብዙ ጥረት ተደርጓል። በደርግን ዘመን በአፍሪካ ጉዳይ ላይ ብዙ ማዋላዳ ስራ ተሰርቷል። አሁን ትልቁ የሶቪየት ህብረት ዕዳ የነበረብን $7 ቢሊዮን ደቡብ ሱዳንን ነፃ ለማውጣት በሚደረገው ትግል ደርግ 80,000 ወታደር የደቡብ ሱዳን ያሰለጠነው። በነገራችን ላይ ይሄ የአፍሪካ ዴይ ኢኒሼቲቭ ላይ ነው እንግዲህ እና ኢትዮጵያ ምን ያህል የገዘፈች ሀገር እንደሆነች ይታያችሁ እና በዛው ልክ ደግሞ በጣም በሚያሳዝን ሁኔታ ደግሞ ያው እንሸረሽረዋል። በቃ እንደምንም ተፈራግጦም እግሩን አንፈራጦ ምንም ብሎ ሁሉም ደግሞ እንደው ይሄ ስሱ እውቀት አጠሩ ስሜት ደግሞ በጣም ሞልቶ የተረፈው እና ደግሞ ብዙ ነገሮች አሉበት፣ ብዙ እጅ የበዛበት የእንትን ፖለቲካ እንደ ኢትዮጵያ ፖለቲካ ብለን ሰሩ እንጂ የማህበረሰቡ የተለያየ ቋንቋ ተናጋሪው ፖለቲካ ብነ እጅ ያለ ነው፣ እጅ የበዛበት እና ቅጥረኛ የበዛበት ነው የሚሆነው። በጣም ነው የሚያሳዝነው። እንደ ሀገር ግን ኢትዮጵያ ይሄ አሁን ሉክ እንግዲህ እየተናገሩ ያሉት ከዚህ ኢትዮጵያ ያላትን ሚና በሁሉም መስክ ነው እና ተስፋ ኢትዮጵያ ላይ ይታያል የሚሉት ሶሪ እየገባው እንትን አለ። ምናልባት እንግሊዝኛ ስለሚያበዙ አለፍ እያልኩ እንደው ለማጋራት ሞክረው እንደው በቀጥታ እሳቸው እናዳምጣቸው። ዚምባብዌ ከአፓርታይድ እንድትወጣ 25,000 ወታደር እዚህ አዋሽ አርባ ነው ሰልጥኖ የሄደው በኢትዮጵያ አየር መንገድ እና ብዙ አስተዋጽኦ ነበረን። ግን አሁን ያለን አስተዋጽኦ ምንድን ነው ለሚለው ጥያቄ አንደኛው ኢንተሌክቹዋል አስተዋጽኦ ነው። ሪሊ በፓን አፍሪካኒዝም ምንድን ነው አፍሪካ የምትባል አህጉር አንድ ናት ወይ? ምክንያቱም ብዙ የሚያሁን እነዚህ ፍራንኮፎን ለብቻቸው ናቸው። ደቡብ አፍሪካ ሳደክ ካንትሪስ የሚባሉ ለብቻቸው ናቸው። እነዚህ መጥቀው የወጡ ሀገሮች እንደነ ሞሪሸስ አይነት ያው አውሮፓንን እያሉ ናቸው። ኖርዝ አፍሪካ አሁን ሞሮኮ፣ አልጄሪያ ብንወስድ እነሱ እንዳሁም በተባበሩት መንግስታትም በዓለም ባንክም በአይኤምኤፍም የአፍሪካ ሪጅን ተብሎ አይቆጠሩም። ሚድል ኢስት ተብሎ ለብቻቸው ወጥቷል። ከነ ሌባኖን ጋራ ከነ ተርኪ ጋራ ከነም ጋራ እና እንደዚህ አይነት ዩናይትድ ፍሮንት ለማምጣት ትልቁ ኤፈርት የሚያስፈልገው በኢትዮጵያ በኩል ነው። ምክንያቱም አፍሪካ ህብረት አልቻለም። አፍሪካ ህብረት 98% ያለው ጥሪት ከእርዳታ ሰጪዎች የሚያገኘው ነው፣ ከዩናይትድ ስቴትስ እና ከአውሮፓ ህብረት። የአፍሪካ መንግስታት አምነውበት እንኳን ያለባቸውን ክፍያ መዋጮ አይከፍሉም፣ የአባልነት መዋጮ። አፍሪካ ህብረት ሰዎቹ የሚመረጡት እዛ ሊቀመንበሩ ምን ሁለት ተርም አገልግያለሁ የጸረ ሙስና ቦርድ ሊቀመንበር ሆኜ የአፍሪካ ህብረት እና እዛ ሁልጊዜ የሚታየው ያኔ ፕሮፌሽናል ቲም ያስፈልጋል ተብሎ በሄድ ኦፍ ስቴቶች ስለተወሰነ ነበር እኛ የገባ ነው እዛ። ሌላው ግን በሙሉ የአፍሪካ መንግስታት ዘመድ አዝማድ ባለስልጣኖች የነበሩ ናቸው። ፎረን ሚኒስትሮች የነበሩ ናቸው መጥተው እዚህ የሚቀመጡት እና አንዱ ኢኮኖሚስት መጥቶ የኢንቫይሮንመንት ክፍል ኃላፊ ይሆናል። አስቸጋሪ የሆነ ስራውን መስራት የማይችል በአመት 2 ተሰብስበው ውሳኔ ያስተላልፋሉ። ወደ 700 የሚሆኑ ውሳኔዎች መሬት ላይ አልወረዱም እስካሁን። ለምሳሌ ሳይለንሲንግ ዘ ጋንስ ባይ 2020 የሚል ነበራቸው። አዲስ አፍሪካ ውስጥ ምንም ጥይት አይተኮስም ከዛሬ 3 ዓመት በፊት ማለት ነው። እሱ ስላልተቻለ ወደ 2030 ዘውታል ነው እና
የሚወስኑትን ውሳኔ እንኳን መተግበር የማይችሉ ናቸው። ስለዚህ የኢትዮጵያ ሮል ትልቅ ሮል አለ። አንደኛ በእኛ ውጭ ጉዳይ ሚኒስትር በኩል የአፍሪካ ዴስክ የሚባል እንዳውም ባንድ ወቅት ፕሬዚደንት ሳህለወርቅ ነበር የሚመሩት የአፍሪካ ዴስክ አምባሳደር ሆኖ እውቀት ያላቸው ትልቅ ቲም ያስፈልገናል። ይህንን ለማድረግ ምርምርም ያስፈልገዋል። ከአፍሪካ ጋር የሚያገናኘን ምንድን ነው? ብዙ አፍሪካ ሀገሮች እኔ ናይጄሪያ ትዝ ይለኛል አንድ ጊዜ ንግግር ሳደርግ እንደዚህ ወጥቼ እናንተ ራሳችሁ እንደ አፍሪካ አትቆጥሩም እኮ ኢትዮጵያውያን አለ። ለምን አልኩት? አፄ ኃይለ ሥላሴ አፍሪካ አይደለሁም ብለዋል ኒውዮርክ በሰጡት መግለጫ አለ። አፄ ኃይለ ሥላሴን ኒውዮርክ ሄደው ትልቅ ጉብኝት ሲያደርጉ ህዝብ ወጥቶ ሆ ብሎ ሲቀበላቸው አንዱ ጋዜጠኛ do you consider yourself a nigger ብሏቸዋል። ጃንሆይ I'm not a nigger, I'm an Ethiopian አሉት። ያኔ ግን ኒገር ነኝ ማለት እንደ ትልቅ ነገር ነበር፣ እንደ ጥቁር ነኝ እንደማለት ነበር። አሁን ኒገር አሜሪካን ሀገር ስድብ ነው። እሺ እኔ በእንግሊዝኛ ለመናገር ይፈቀድልኝ። ፓን አፍሪካኒዝም በአማርኛ ተናግሬ አላውቅም፣ ግን እንደሱ ናግና ውይይቱን በአማርኛ እናደርገዋለን። African countries, if you take the Democratic Republic of Congo, it has minerals worth $24 trillion, which is bigger than the American GDP. The combined wealth of Africa is more than the combined wealth of the North America and Europe in terms of minerals, in terms of agricultural resources, in terms of land resources, in terms of water resources, flora and fauna, and of course the very young population we have in Africa. Next. So today I'm going to focus on what is Pan-Africanism, what can the African Union or whatever unity of Africa can do, and what are the challenges that we're facing in terms of getting where we should be getting. Next. Next. Okay. The challenge we have in the African continent today is not only because of slavery and colonialism, but it's also because of our own leadership. The kind of leadership we have in this continent is very difficult. እንደው በነገራችን ላይ ያው መቼስ መምህር ሆነው ብዙ ስለቆዩ ቀለላቸው። እንግዲህ የአፍሪካን ጉዳዮች ቀደም ሲል የነበረው ሁኔታ ሲባል የነበረው ሰበባችንም ቅኝ ግዛቱ ነው፣ ቅኝ ስለተገዛን ነው፣ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዛ ነው የሚባሉ በጣም ብዙ ነገሮች ነበሩ። አሁን ሲመጣ ግን ያ ሰበብ ከእጃችን ተነጥቋል ኦልሞስት እንግዲህ። ስለዚህ የሊደርሺፕ ጉዳይ ነው። እንደውም አንዳንዶቹን ሀገራት ያነሳሉ እንግዲህ 30 ዓመት እነ ሙሶቪኒን እነ ኢሳያስ አፈወርቂን ሁሉ ያነሷቸዋል። ፕሬዚደንት ፎር ላይፍ በጣም ከባድ ነገር ነው ያለው። ለውጥ የለም ማለት ድርቅ ብላ የሆነ ቦታ ቁጭ ብላ አንድ ጭንቅላት ብቻ አይደለም አንድ ሀገር ሊኖራት የሚችለው አንድ ሀገር እና እነዚህ ነገሮች ናቸው በእውቀት ተማከል ላይ የተመሰረቱ ነገሮችን ነው ለማንሳት የሚሞክሩት። በግራም በቀኝም ሚናችን እሴቱ ጋር ነው። ምንድነው ስናደርግ የምንችለው? ምንድነው የምናዋጣው? ከኛ የሚጠበቀው አቅማችን እሴቱ ነው፣ እውነታው እሴትኛው ነው የሚል ጭምር ነው። I've worked in the UN for a long period of time. I've seen a policy advisor in New York and in different places. The UN Charter says, we the people of the United Nations. That's the beginning, some of the sentence that introduced the universal rights of human beings. But if you come to the African Union, it says we, the heads of state and government of Africa. It doesn't represent the African population. እኔ መጀመሪያ እንኳን እንደዚህ ያልሰማሁትም ነበር። እንግዲህ የዚህ የተባበሩት መንግስታት ላይ እኛ ሁሉን በህዝብ ደረጃ ነው የሚወክለው፣ ሄድስ ኦፍ ስቴትስ ነው የሚለው የዚህ አፍሪካ ዩኒየን ደግሞ እና ህዝቡን ሳይሆን አመራሩን ነው የሚጠቅሰው ምናምን ነው የሚለው። ችግር ከዛ ይጀምራል። አንዳንድ ጊዜ ህዝቡን ሳይሆን የሚታየው ልክ እኛ እንደሚሉት አይነት ሰዎች ማለት ነው። ህዝቡን ሳይሆን እኛ ራሳቸው በሶስት ይከፈላል። ሰው በሶስት ይከፈላል። አንደኛው እንደ ጌታ ያለ፣ ሁለተኛ እንደኔ ያለ፣ ሶስተኛ ደግሞ እንደሌላው ያለ አለ ይባላል አንዱ አገልጋይና
እንደዛ ያም የሊደርሺፕ የአስተዳደር የምናምን ችግር መሆኑን ለማመልከት ነው። Therefore, this is an important distinction where the citizens of this continent should be able to be represented in this. Therefore, young people like you are going to be the future of this continent, where leadership trajectories will have to change from time to time if we're going to achieve what we should be achieving. Africa today is a continent of poor people. Africa today is a continent of pandemics and epidemics. If we heard recently, we had the Ebola epidemic in Uganda. Africa today is a continent of conflicts. ትውልዱ ላይ ያሉ ነው። ምክንያቱም አፍሪካ በጣም ብዙ ሰዎች አሉባት፣ ድህነቱ አለ፣ ኢቦላ ወዘተ ወዘተ በጣም ብዙ ነገሮች አሉባት። The poorest in terms of human development. Central African Republic. We have conflicts in the Sahel, where Boko Haram and other insurgents are creating lots of conflicts. We have Mozambique. And then when you go up to the northern part, we have conflicts in northern Uganda. We have conflicts in Ethiopia, Eritrea, in Sudan. Sudan, in 4 fronts, we have Darfur, we have Kordofan, Blue Nile, and the Abyei regions. South Sudan, the newest nation in the world, is still under conflict. And therefore our popularity emanates from this trajectories, and this is going to be a role as young people who are going to lead the transformation of Africa. እነዚህ አጠቃላዩን የሚነካኳቸው ሰላም የተመጠበጠ ሼክ ሆኗል። That I'm thinking are the kind of relationships we have between strategy, organization, and the kind of campaigning and advocacy we're going to have in terms of developing some kind of holistic message where the African people can raise up and develop themselves. Look at 100 years ago or 200 years ago, before colonialism, before the issue of slavery, 500 years ago, African countries didn't have governments. African countries didn't have donors. African countries didn't have NGOs. So how did the African population survive without international aid? How did communities survive without the kind of government that should be undertaking development? So technically, the relevance of governments and international aid is zero, even today. So African communities can survive in spite of the fact that Africans have been taken as slaves to develop the United States and Europe, in spite of the fact that African countries have been colonized and the resources have been plundered, in spite of the fact that the resources are still being plundered. Today in DRC, Central African Republic, Sierra Leone, diamonds are being looted out by multinational corporations using surrogate companies from Lebanon and other places. Africa loses something like $158 billion a year, and comparing that to the amount of aid flows that go into the continent is not even 1/3 of the amount that's going out. Illicit financial flows, the flows of minerals, flora and fauna, are the biggest asset that we're losing. So, in terms of the statement of challenge next, we'll go very fast with the challenge now. Next. ከአክብሮት ጋራ ላለመረበሽ፣ ምክንያቱም ለማይከታተሉ ወንድሞቼ እህቶቼ ምናልባት አጠር አድርጌ ወይ መጨረሻ ላይ አንሳለሁ ወይ በአማርኛ ያለችባትን ክፍል አደርጋለሁ። ግን በጣም ትልቅ መልእክት ስለሆነ ያስተላልፋሉ። ብዙ ነገሮችን ስለሚነካኩ ለምሳሌ ኢሬሌቫንስ ሲሆን አንዳንድ ጊዜ እነዚህ ኤንጂኦቹ ባልነበሩበት ምኑ ባልነበረበት ጊዜ የመንግስት ስርዓቱም እንደዛ ባህላዊ በነበረበት ጊዜ አፍሪካ ይኖሩ ነበር ጥሩ ሆኖ። አሁን ሁላ ኤንጂኦ የተንጋጋ ባለበት ሁኔታ በጣም ከባድ ነገሮች እያጋጠሙ ነው። ሶዋት እና የሚጠይቋቸው ነገሮች አሉ። እንዳው በየመሃሉ እየገባው መበጥበጥ እንዳይሆን ሁላችሁም ተከታተሉት። ግን ጠቃሚ የሆነ መልእክት ነው እያስተላለፉ ያሉት። የኢትዮጵያን ሚና በተለይ አንዳንድ ጊዜ አሁን የምንሰማው ነገር ዝም ብሎ የመንደሩ ጉዳይ የምናምኑ ከመንደርም ወደ በቤት ቁጥር ደረጃ መከፋፈል ነገር ነው ያለው። ግን እንደ ሀገር ኢትዮጵያ ያላትን ሚና ነው ሲያነሱ የነበረው። ተስፋ ነች ለብዙ ነገር ሆናም ቆይታለች። አሁንም ተስፋ ያለ ኢትዮጵያ ላይ ነው የሚል ነው። ወደፊት ግን ሊሰራበት ይገባል። እንዲሁ ዝም ብሎ በአየር ላይ የተንሳፈፈ ነገር አለ። ሙሉ መልእክቱን እንደው እንከታተለውና ሌላ ጊዜ ግን እመለስበታለሁ። ምክንያቱም እንደው መረበሽ አያስፈልግም። ትልቅ የረጅም ዓመት
መምህር ናቸው። በዚህ በእያንዳንዱ ጣልቃ ገብቶ መረበሽ አልፈልግም። ሌላ ጊዜ እመለስባታለሁ፣ ግን ሙሉ እናዳምጠው። Yeah, the first challenge is the colonial legacy, where African countries have borders that do not have any significance in terms of the cultural, organizational makeup of populations. And therefore, these borders have become points of contention for wars between South Sudan and Sudan, between Eritrea and Ethiopia, for example. These are recent examples where we have skirmishes that have become very difficult to solve. Next. And then we have the social dimensions. Africa now hosts the largest number of IDPs and refugees. Internally displaced people are in millions. In 2005, I went to review the Darfur conflict for the UN Security Council, and there were 2 million people in just one internally displaced camp. These are people who've been displaced in their own land. This is a very rich land that can produce food, that can produce livelihood resources for the people. But the problem has been that we have now millions of refugees who have nothing to eat and basically surviving on materials that they can get anywhere from host communities that are hosting. Because of Syria, because of Ukraine, now the amount of funding that's coming to Africa for refugees and displaced peoples is literally nil. I'm a trustee of an organization called Africa Humanitarian Action. We have supported about 22 million refugees so far in Africa. Today we find ourselves in a very serious tragedy because the funding that used to come for supporting the refugees and IDPs in Africa is now going into Ukraine. The UN totally is completely bankrupt. UNHCR has said very clearly that by December 2022, last month, if they don't get $700 million, they're going to stop supplying refugees in Africa. So these are the challenges you're going to face when you're going to look into Pan-Africanism. These are the challenges you're going to look into. Pan-Africanism is not just a question of conference and media outlets. It's a question of how we transform this continent. Pan-Africanism is an issue that started with what you call Ethiopianism. Because of the long history of the Ethiopian Orthodox Church, the South African activists called it Ethiopianism to begin with. Pan-Africanism will become very popular in North America because this included all the diaspora. When we talk about that diaspora, we're not talking about the current diaspora like Mulgeta Katama, who has been in the United States for a long period of time. Now he's getting old, so he's coming here for us to take care of him. But when you talk about diaspora, we're talking about the slaves that were taken from Africa 500 years ago. The slaves that developed the United States, the slaves that developed Europe. And so Pan-Africanism represents the entirety of all people of African origin. And when we talk about Pan-Africanism, so far what has been the issue is it has been a lot of literature written by Du Bois and other phenomenal people who've been very active in this area. But Pan-Africanism became an operational concept when Mulgeta Katama's father, Gash Katama, our former foreign minister, the late Katama Ifru, started the founding of the Organization of African Unity. The brief history of that is when Africans wanted to get together, there were two groups, what we call the Monrovia group and the Casablanca group. Both of them wanted to establish an African Union of their own. Eventually, it was the effort of his father, Katama Ifru, who brought these two together in Addis Ababa and founded the Organization of African Unity. The key area at that time was the invitation of President Sekou Toure of Kenya at that time to come here and to be able to attend the naval graduation ceremony in Massawa with Emperor Haile Selassie. He has been key in helping Emperor Haile Selassie, and of course the groundwork has been done by Foreign Minister Katama Ifru. That is probably the most operational and relevant issue that we've seen so far on Pan-Africanism. Today we have the African Union because of the Organization of African Unity.
Frank Afrique is a concept. If you go to Al Jazeera and Google Frank Afrique, you will see 3 episodes of how France exploited Africa for a long period of time. You see French ministers, former ministers, talking on how they were undertaking military coups and counter coups in this continent. You see in this video, it's fascinating how these people were honest enough to say, we were financing coup d'etats, we were financing the change of regimes in Africa because if they are not good for France, then we don't want them. They have been financing guerrilla forces. All guerrilla forces that you find in Africa, Boko Haram or any other guerrilla force that has been going on, has been financed by European countries, by different security organizations of different developed nations. This is with the intent of having full control of the resources of Africa and of course the political significance of Africa. There are 54 countries in this continent, and 54 countries voting in the United Nations means a lot for everybody. You've seen recently on the Ukraine crisis where African countries didn't vote condemning Russia. So that has become an important element where now the United States, Russia, China are supporting Africa so that they can get their votes in the General Assembly of the United Nations. Well, I think we'll jump this because it's going to be a long one. You'll get a copy of this presentation. It's online. Therefore, some of the biggest problems and challenges that we faced in Africa in the 1980s have been what we call structural adjustment programs by the International Monetary Fund and by the World Bank. And these 2 organizations started what we call structural adjustment programs. These structural adjustment programs literally cleaned up entirely the social services and social dimensions of development in the African continent. 41 military coup d'etats resulted as a result of this because people had nothing to eat. If basic commodities like bread, their price increased, then people revolt. In Egypt, the price of bread and the size of bread hasn't changed in 50 years because no government can survive by changing that. But in the rest of sub-Saharan Africa, the IMF and World Bank played their own games. That's why now they have focused more on poverty, which was the agenda of the United Nations Development Program. And therefore, the coup d'etats that we have in Africa, we have about more than 200 coup d'etats in Africa in the recent history since independence. About 120 of them were very successful coup d'etats, which means they resulted in regime change. But when we have military coups, there are 3 things that you must know. 1, military coups happen because society is not happy with the current government. Number 2, the military becomes much worse than the current government. And number 3, it will be very difficult to get rid of them. The case in Sudan today that we see with President Al-Burhan, who is the general, who has been promising to give back power to the people, he refused. He brought Abdullah Hamdok, I don't know, some of you might know him. He lived for about 30 years here in Ethiopia, working for the United Economic Commission for Africa. I met Abdullah for the first time in Zimbabwe when I was working for the United Nations, some 3 decades back, 4 decades back. He was working for the ILO, and then he was a resident of Addis Ababa. And then, when a prime minister was required to work with the military, a group of elite academics recommended Abdullah Hamdok to go there, and the people of Sudan, the doctors committee, the university professors, and of course the elite in Sudan accepted him. But finally they put him in jail. And therefore military coups are bad examples of development. In Ethiopia, the 17 years of the military term, besides killing almost 2 million people, 1 million people died in what we call red terror and white terror. Another million died because of starvation. In 1984, there was a big famine in Africa, in Ethiopia. This, of course, it was across Africa, but the Ethiopian case was bad. At that time, I was working as an official of the Red Cross,
And we've seen these people dying, over 1 million people. These are the kind of results you find in a military government. Next. Well, I talked about the DRC one, so you'll read it next, later on. This engagement, now we have a new phenomenon. Today, we've been talking about slavery and colonialism, but what is the role of China in Africa now? This is, I think, a very important concept that we need to put in. On the positive side, China has undertaken major restructuring of the investment in infrastructure. In Ethiopia, we built over 100,000 kilometers of roads. We're building something like 5,000 railways, 20 dams, more than 250,000 high-tension transmission lines, industrial parks, over 50 universities, and of course the cities have grown beyond what you can think. Addis Ababa is now different from what it was 20 years ago. So this country and the phenomenal GDP growth that we've seen in Ethiopia, in 2020, Financial Times, which is a very conservative newspaper, said that Ethiopia has grown between 2010 and 2020 as the fastest country in GDP growth in the world. Normally, Financial Times is very conservative. China's role in this growth has been phenomenal. But we can also see some of the impediments that we look into China, where the Western press are saying it is there to exploit African resources, because African minerals now are the only alternative that exists to Chinese source of minerals. China is the biggest source of minerals for the world today. Now Africa is replacing it, and therefore China wants to control these resources. And therefore, the negative issues that you hear from China and the positive things that we see are things that we need to balance in your own discussions. What are the challenges that we face with Chinese Forum for Africa and China, what we call the FOCAC? They have now invested over $60 billion in this continent. And therefore, it's important to look in the new trajectories where the emerging new Cold War, because of Ukraine, is creating a new multilateral source of power. Today, during the Cold War, we had the Soviet Union and the United States. After the Cold War, it was the United States which was a unipolar leader in this world. Now China, Russia, and the United States are emerging as a multipolar centers of power. So where does Africa play its game? What kind of relationships do you need with these big powers? And how do we do our diplomatic savoir-faire with these major institutions? Let's go. We can pass that. Yeah, we can pass that. Yeah, Pan-Africanism. I see here Pan-Africanism, እንቅስቃሴ አፍሪካ ኢኮኖሚ፣ ፖለቲካ፣ ማብራሪያ ፋይዳ ይላል እና ምንድን ነው Pan-Africanism? What do we do with Pan-Africanism? I think this is a very important issue. You know, in 2000, I think it's about 22 years ago, I had the team to go to Sudan because they had a crisis in managing their finance, their national accounts. And we suggested they should have different kind of exchange rates. It's the same problem we have in Ethiopia today. The Sudanese exchange rate was completely bad, and therefore black market became so phenomenal that the official market was not functioning. This is exactly what's happening today in Ethiopia. If you go to the shops, they are full of goods and services. There is no problem in Addis. But we complain about foreign currency, the lack of foreign currency. Where are these goods and services coming into this country? Somebody has to find out. I don't think the government can find out because they don't want to. But the question of illicit financial flows, the question of contraband trade has overtaken the formal economy in this country. So in Sudan, basically what we did is we
said we should have different kinds of exchange rates for different transactions. For example, money coming from the diaspora has to be at the black market rate, because an old woman getting some $100 from her son or her daughter from abroad, it doesn't make a dent in the national economy, but it makes a lot of sense for her to get the money that she deserves at the black market rate. So we had about 6 exchange rates for them. Look at coffee exporters in this country. What is the price of 1 kilo coffee? 1 kilo bunna sint no waga? Manu mekal shemito meksal? Sint yona? 400. So 1 kilo bunna 400. Which የሚሸጠው አሱ መርካቶ ነው ወይ ዶ ከሲዳሞ ነው የሚገዛው እና አሁን 1 ኪሎ ቡና ውጭ ሀገር የሚሸጠው $1 አንድ ነጋዴ በ400 እና 500 ብር ከኛ ሀገር ገዝቶ ኤክስፖርት አድርጎ 50 ብር ነው የሚያገኘው እና 450 ብር 350 ብር ሉዝ ያደረገ ነው ማለት ነው የሚሸጠው። የትኛው ነጋዴ ነው እንደዚህ ሉዝ ያደረገ የሚሸጠው? ስለዚህ ቡና ኤክስፖርት ማድረግ አንችልም። ምን ተደረገኛ ጋር ናሽናል ባንክ ኦኬ ቡና ኤክስፖርተሮች ኤክስፖርት አድርጉና ዶላሩን ለእናንተ ለራሳችሁ ሰዱ አላቸው። እነሱ በዶላሩ ሌላ ነገር አመጡና ይቸበችቡታል እና እንደዚህ አይነት ነገሮች በጣም ዲፊከልት ናቸው ማኔጅ ነው ማድረግ። ለምንድን ነው ለቡና ኤክስፖርት ብቻ የተወሰነ ኤክስቼንጅ ሬት ማናረገው? ለምሳሌ ቡና ኤክስፖርት ለሚያደርጉ ሰዎች የታወቀ ነው። ኤክስፖርቱ በኮንቴይነር ነው የሚሄደው፣ ገንዘቡ በሌተር ኦፍ ክሬዲት ነው የሚመጣው። ስለዚህ ለእነሱ $1 ምንዛሬ 500 ብር እናደርግላቸዋለን። ሶ ይሄ ፓራሌል ኤክስቼንጅ ሬትስ ይባላል። እነ ኮሎምቢያ፣ ብራዚል have used it during the pandemic. But the only thing is the International Monetary Fund and the World Bank have to accept this. And they have to monitor it very closely because it can be abused. So in Sudan, I started this story because I went to the university to interview one of the professor of economics to ask him the challenge of the Sudanese economy. Well, when I met him, he said, I know you have seen you. You have been giving lectures left and right, and I know you work in the UN. So you want to know about the Sudanese economy? I said, yes. You know when you go for your eyeglass, to change your eyeglass, they tell you to see on the wall. You have this convoluted E's and things like that you read. For those of you who have changed glass, you know it. So the guy went to the doctor and he told him to look at the wall, and he said, where is the wall? So he said, this is the Sudanese economy. But this applies to the entire African continent. Even in countries like, I have served as head of the UN in Nigeria for 3 years. In Nigeria, you literally smell money in the air. There is plenty of money, but you see a lot of poverty. እየተከታተላችሁ ጠብቁኝ። ሰበር ዜና ይኖረናል። ሰበር ዜናውን አጋራችኋለሁ ከጥቂት ደቂቃዎች በኋላ ከ1-3 ደቂቃ በኋላ። እየተከታተላችሁ እንግዲህ ማቋረጥ ያልፈለኩት የፕሮፌሰርን በጣም ጠቃሚ የሆነ ምሁራዊ መልእክቶች በአፍሪካም በኢኮኖሚ በፖለቲካው ላይ ስለሆነ ሌላ ጊዜ እመለስበታለሁ። ብሬኪንግ ኒውስ አለን፣ ከደቂቃዎች በኋላ እመለሳለሁ። እናንተ እየተከታተላችሁ ጠብቁኝ። Almost 60% of the Nigerian population is urbanized. And the kind of poverty that you see in that continent is literally, your gut feeling just goes down. That rich country, which gets something like $20 billion from oil resources every year, they get $19 billion from telecom royalties, and yet it's only very few people who take the money. So these are the challenges of Pan-Africanism that you're going to see. It's not a question of having the literature. It's not the question of having or being an African in the first place, because today, under globalization, we are global citizens. We're not just African citizens, Ethiopian citizens, Oromo, Tigray, or Gurage, or anything. We are global citizens.
And as global citizens, how do we project African citizens so that they can have sustainable livelihoods? That's the main question. And therefore, in Pan-Africanism, you're going to look into this. Let's run through very fast. Let's go. Next. Yeah, Ethiopianism, I mentioned it earlier because Ethiopianism came because I know some people don't like it, but Emperor Menelik won the war against the Italians, and we're trying to revise history in this country. History is a lesson that we all need to learn because that's which tells us where we came from. So Adwa is the source of all kinds of Pan-Africanism. When we defeated the Italians in Adwa, and before that, of course, you know, Ras Alula, Emperor Johannes have defeated the Italians, have defeated the Dervishes, have defeated the Mahadis, and this is a long history of bravery that we see within the Ethiopian nation. The problem is we're trying to revive that history. We're trying to say Ethiopia has only a history of 100 years or 50 years or probably sometimes 4 years only, depending on who is talking. So Adwa is the basis of our Pan-African thinking because the black race could win the white race. This was the kind of thinking at that time because the white race was making us slaves. That kind of racism, you already see it today in the United States, in Europe. Even in Ukraine, when the war started, African students were not allowed to go on the train. The priority was given to the white people who were going to Europe. Europeans didn't allow the African students who were studying in Ukrainian universities to go away from the war. Probably that's one reason Africans are not supporting the kind of Ukrainian resolution that you have in the United Nations. Next. Okay, let's, this is the quote that always comes. Ethiopia Japan ወደ ሰማይ ዘረጋለች የሚል ነገር አለ። ግን ባይብል ላይ ስታነቡት የመጀመሪያው እሱ አለ። ቀጥሎ ግን ሎላ ነው የሚመጡት ግን ከግብጽ ነው ይላልና እሷን ኮታ እንናገራለን። የመጀመሪያውን ብቻ ነው የምንናገረውና check your Bible verses. Next. So, how do we talk about some pointers towards peace and transformation in this continent? Yeah, you can run it continuously now as I speak. I think the major issue in creating ወዳጅ እንግዲህ አሁን የደረሰኝ መረጃ ስለሆነ ነው። ከመጀመሪያ ጀምሮ የተከታተልኩኝ ስለነበረ ጉዳዩን ለማሳወቅ ያክል ነው። እንግዲህ እስኪ አንድ ምስል ላቅርብላችሁና እሱ ብዙ ነገር ይነግረናል ብዬ ነው የማስበው። እንደሚታወቀው ተጠርቶ የነበረ ሰልፍ እንዳለ ታስታውሳላችሁ። ለህዳር 30 2016 ማለት ነው። ለጊዜው ካለው ተጨባጭ የጸጥታ ሁኔታ ጋር በተያያዘ ሰልፉ አለመፈቀዱን አሁን ደውለው በቦታው ላይ የነበሩ አካላት እነዚህ እንግዲህ የሄዱት ናቸው። ምናልባት በሰበር ዜና በሚለው ጋር የምትመለከቱት ረዳት ፕሮፌሰር ዝናቡን ነው። የኢሃፓ ፕሬዚዳንት ናቸው። ቀጥሎ ያሉት እንግዲህ አንዳንዶቹ ምስሎች እንትን የማይሉ ከሆነ ይቅርታ ጠይቃለሁ። ቀጥሎ ናቲ ያለች ናትናኤል መኮንን ማለት ነው። ቀጥሎ አቶ የሺዋስ አሉ። እንዲሁም ደግሞ አቶ ጊድና መድህን አሉ። የአቶ ጊድና መድህን ደግሞ የእንደርታ ኢትዮጵያ ፓርቲ ምክትል ፕሬዚዳንት ናቸው። እንዲሁም ደግሞ እኚኛው አሉ
ማለት ነው። ጌታ ባልቻ ማለት ነው። እሳቸውም አሉ። እንግዲህ ይሄ ነው አሁን በደረሰኝ መረጃ መሰረት ለጊዜው ካለው የጸጥታ ሁኔታ አኳያ የህዳር 30ው ሰልፍ አልተፈቀደም የሚል አጋርተውኛል ማለት ነው። ይህንን ይመስላል እንግዲህ በተለይ በነበሩት ቀናት አንዳንድ ሀሳቦችን ለመጋራት እየሞከርን ነበረ። ሰልፉ እንግዲህ ማሳወቅ ነው የሚለው ማሳወቅ ብቻ ሳይሆን እንግዲህ ሁኔታውንም በተመለከተ ዝርዝር ነገሮች ያስፈልጋሉ። ሰልፍ ሲጠየቅ የሚጠየቅባቸው አግባቦች ይኖራሉ። እነዛ ነገሮች ተገልጸው እኔ የነበረው እንግዲህ ምናልባት ብዙ ጊዜ የሄድንበት አንደኛውን እንትን እስኪ መልሼ ላመጣላችሁ እሞክራለሁ ካለንበት ተጨባጭ ሁኔታ አኳያና 4-5 ነጥቦች ነበሩ እንደምታስታውሱት። አሁን በተለይ በአማራ ክልል የአስቸኳይ ጊዜ አዋጁ አለ። የአስቸኳይ ጊዜ አዋጁ ሲታወጅ ደግሞ የቀረበው አንደኛው ነገር እንግዲህ ክልሉ በራሱ አቅም ችግሮቹን መፍታት ባለመቻሉ በሚል በቀረበው ጥያቄ መሰረት ነው ሌሎችም እንዲገቡ የተደረገው ማለት ነው። እንግዲህ መከላከያን ጨምሮ መከላከያ ብቻውን የሚገባበት ጉዳይ ሳይሆን በአስቸኳይ ጊዜ አዋጅ እዝ ውስጥ የተለያዩ አካላት አሉ። የክልል የጸጥታ አካላት አሉ። እንዲሁም ደግሞ ሌሎች አቃቤ ሕግን ጨምሮ በጣም የተለያዩ አካላት ናቸው። እንግዲህ የአስቸኳይ ጊዜ አዋጅ ሲታወጅ የሚታወጀው እስኪ ላምጣላችሁ ብዬ ነው። ሶሪ መጨረሻ ላይ የደረሰ መረጃ ስለሆነ ደብዳቤውንም እንደው መለስ ብለን ብንመለከተውና እንደው ለምን ነበረ በትኩረት ስንከታተለው ሳቀርብላችሁ እንደነበረም ታስታውሳላችሁና ወዳጆች ለዛ ምክንያት የሆነው ለምንድን ነው የሚለውንም እንደው በድጋሚ መመልከቱ ጥሩ ነው ብዬ ነው የማምነው። እና እስኪ እንየው እንግዲህ ይሄኛውን እንመለስበታለን ወደ በኋላ ላይ። እዚህ ላይ እንደምትመለከቱት እንግዲህ ይሄ የሚቀርቡ ጥያቄዎች የሚቀርቡበት አግባብ ይኖራል። እንግዲህ በአንደኛው ላይ በተለይ ተነስቶ የነበረው ጉዳይ የመከላከያ ሰራዊቱ እንግዲህ በሁለቱ ክልሎች ውስጥ በመግባት ደም አፋሳሽ ተግባር ውስጥ ነው፣ እንዲሁም ከተሰጠውና ከተመሰረተበት የሀገር ሉዓላዊነት የማስጠበቅ ሚና ውጭ የሚያደርገው ዘመቻ እጁን ይሰብስብ የሚል እንዲሁም ደግሞ ያለምንም ቅድመ ሁኔታ ወደ ጠቅላይ ጦር ሰፈሩ እንዲገባ ለመጠየቅ ነው በሚል እንግዲህ በመጀመሪያ ደረጃ ላይ ነው ይሄ ነገር ቀርቦ የነበር ነው። ሶስቱም ነገሮች ሰላም በጣም ተወደደም ተጠላ በጣም ሰላም የሚያስፈልጉ ነገሮች ናቸው። ለነገ የሚባል ለድርድር የሚቀርብ ጉዳይ አይደለም። ነገር ግን ሰልፎች ሲጠሩ ቅድም በመግቢያ ላይ ይዤላችሁ የመጣሁት የኢትዮጵያ ልጆች አካላቸውን የሰጡ ህይወታቸውን የሰጡ የኢትዮጵያ ልጆች ናቸውና እነዚህ ወጣቶች ይሄ ሁላ ነገር የሚሆኑት ሰላም ለማስከበር ለመጠበቅ ነው። በተለያየ ቦታ ላይ የሚንቀሳቀሱት ምን የሚሉት እና ከሁሉም ወገን ሰላም መምጣት አለበት የሚል ነው። የሚንቀሳቀሱትም ሁሉም ሲሆን በጋራ ተኩስ አቁሙ ብሎ መጠየቅ ይቻላል። ሲስፋየር የሚባለው የተኩስ አቁም የሚባለው ሶስተኛ አካል እንኳን የውጭ አደራዳሪዎች እንኳን እንደዚህ አይነት ጥያቄ ያቀርባሉ። ኢትዮጵያውያን ደግሞ ቢያቀርቡ ምንም ችግር የለውም። ነገር ግን ሁሉንም አካል ካልሆነ አንዱን አካል ብቻ እጅን ሰብስብ ከተባለ በዛኛው በኩል ያለው የሚል ጥያቄ ያስነሳል በሚል ነው እንግዲህ ምናልባት አንዴ ሁለቴ ስንሄድበት የነበረው። ስለዚህ ሰልፉ በ30 የነበረው ሰልፍ ለጊዜው እንግዲህ ተከልክሏል የሚለውን መረጃ አሁን ደርሶኛል። እነዚህ ወንድሞቻችን እንግዲህ ሄደው ጉዳዩን ሲከታተሉት የነበሩ ናቸው ማለት ነው። እንግዲህ ከጸጥታ አኳያ አሁን ካለው ነባራዊ ነገርና ከመሳሰሉት ሁኔታዎች አኳያ የሆነ ሁኔታ ነው ማለት ነው። ወዳጆች እንግዲህ በመሀል ያስገባሁት ለዚህ ነችን ያጋራኋችሁ ሀሳቦች
ካሏችሁ ደውላችሁ ልታጋሩን ትችላላችሁ። ለባባይ ስልኬ ልታስቀምጭልን ትችያለሽ? እስኪ ስልኬ ሲጠራ እኮ አንዳንድ ጊዜ ደውሉ ብዬ ሲጠራ ደግሞ ሳልሰማው ቀራለሁ። ሳይለንት አደረገውና ላለመረበሽ በሚል ነው። ይሄንን ይመስላል አሁን ያለው መረጃ ይሄንን ይመስላል ማለት ነውና እንግዲህ ለጊዜው ሰልፉ ተከልክሏል ማለት ነው። በቀጥታ እንግዲህ የስልክ ደውላችሁ ሀሳባችሁን ልታጋሩኝ ትችላላችሁ። ወዳጆች ግን የፕሮፌሰር ቆስጠንጢኖስ መልእክት እንጨርሳታለን። በጣም ከልቤ ስል ነው የማመሰግናችሁ። በጣም ከልቤ ነው የምወዳችሁ በዚህ አጋጣሚ ወዳጆች። ምክንያቱም ጠቃሚ መልእክት ስለነበር እያስተላለፉ ያሉት እንደ 10 ደግሞ ረዘመ። እውነት ለመናገር ይህን ያህል ረዥም ክፍል በእንግሊዝኛ ብቻ ያቀረቡ አልመሰለኝም ነበር። ግን ያው ብዙዎቻችሁ ትከታተሉታላችሁ እና በእሳቸው ደረጃ ያለ ምሁር እንደዚህ አይነት ሀሳቦችን ሲያቀርብ እንደማቋረጥ ትክክል አይደለም ብዬ በማመኔ ነው ሙሉን ያቀረብኩላችሁ እና እስኪ እንጨርሳት። ግን አለዛ ይገሉኛል ሌላ ቀን ሲያገኙ እንደዚህ አቋርጠህማ እንደው ብሬኪንግ ኒውስ ብለህ ሊሊ ስለሚችሉ እሷ ትንሽ ነች የቀረችው፣ 1 ደቂቃ 2 ደቂቃ ነች የቀረችው እና እሷን አስደምጫችሁ ሀሳብ አስተያየት ካላችሁ ሰምተን ዕለታችንን እዚህ አካባቢ ባለሰዓት እዚህ አካባቢ ነው ያቋረጥነው። እስኪ ስትንደርስ አዳዲስ ነገሮች ካሉ ደግሞ አጋራችኋለሁ ማለት ነው ወዳጆች። በተለይ እንግዲህ ከዚህ ከህዳር 30ው ሰልፍ ጋራ ወንድሞቻችን ጠርተውት የነበረውን በተመለከተ እየተከታተልኩኝ አቶ አብርሃምም ሌሎችንም መረጃ እየጠየቅኩ ያጋራችሁ ስለነበር አሁንም ደግሞ ያለውን ነገር ማወቅ ስላለባችሁ ነው አሁን ይህን እያስተላለፍኩኝ ያለውን ሁኔታ ተጨባጭ ሁኔታ ስለገለጹልኝ ነው ያጋራኋችሁ ማለት ነው። ፕሊስ እንጨርሰው የፕሮፌሰርን እና መጨረሻ ላይ ያለ ሀሳብ ካላችሁ ተጋርተን እንለያያለን። This was the kind of thinking at that time because the white race was making us slaves. That kind of racism, you already see it today in the United States, in Europe. Even in Ukraine, when the war started, African students were not allowed to go on the train. The priority was given to the white people who were going to Europe. Europeans didn't allow the African students who were studying in Ukrainian universities to go away from the war. Probably that's one reason Africans are not supporting the kind of Ukrainian resolution that you have in the United Nations. Next. Okay, let's. This is the quote that always comes. Ethiopia Ethiopian ወደ ሰማይ ዘረጋለች የሚል ነገር አለ። ባይብል ላይ ስታነቡት በመጀመሪያው እሱ አለ። ቀጥሎ ግን ሎላ ነው የሚመጡት ከግብጽ ነው ይላልና እሷን ኮታ እንናገራለን። የመጀመሪያውን ብቻ ነው የምንናገረውና check your Bible verses. Next. So, how do we talk about some pointers towards peace and transformation in this continent? Yeah, you can run it continuously now as I speak. I think the major issue in creating livelihood security in this continent is first to have peace and then to have responsible governance. As I said, we have enough resources in this continent to feed our own population. We're losing more money to international financial institutions and banks, and literally the Western countries are robbing this continent. And whoever can rob, of course, if you find money hanging around somewhere, you always take it, and that's exactly what's happening. Our leaders are also cooperating with these people. If you have Equatorial Guinea, which is a tiny state of 800,000 people, but has plenty of money. The son of the president, he has a yacht worth $100 billion. He has this fast cars worth many millions. So the American government nationalized the entire property, saying it's stolen property from Africa. So we are in a new world where our leaders cannot loot our continent. They cannot go and put money in the Western banks anymore.
The new destination, of course, is Turkey and China, because they cannot go to Europe, the United States, Swiss banks. These are regulated now by international jurisdictions which prevent them from having illicit financial flows. And therefore, it's very important to look into how do we develop this continent. I think this is a simple issue. Number one, we have to use our resources properly. Number two, we have to improve the governance in this continent. Number three, we have to get rid of these regimes that are literally preventing the African countries from developing themselves. Look at Equatorial Guinea I mentioned. Nguema have been there for almost, 50 years now as president, 40-something years. These are gerontocrats running this continent. Museveni has been there for more than 30 years. Our neighbor Eritrea has the same issue. Bashir in Sudan has been over 30 years, 3 decades. I mean, it's boring to be working in the same place for 30 years. I don't know why these people don't even think of changing their mindset, of doing something better in their life. Eventually, they end up all in the grave or in the prison. These are the kind of destinations we are. But this trend has to change. The second problem we have is when we talk about democracy in Africa, we talk about elections. But who do we elect? What is the kind of political culture that exists within this continent? What are the indigenous institutions like the Gada system, for example, in Oromia, a very developed cultural system that has been using for self-government for a long period of time in this continent. In the northern Ethiopia, we have Mahabars, Baitos, and different kind of institutions. In 1995, we did a study for the European Union on civil society organizations, indigenous civil society organizations in Ethiopia. We documented 199,000 civil society organizations that have leadership, that elect their leadership, that run finance, that have treasuries, that have secretaries, and that change their leadership depending on their performance. But when it comes to democracy, it's just elections. And of course, during elections, you have the election board. The election board certifies one government 100%, 98% win. This is not democracy. Of course, elections are an important cornerstone of democracy. But democracy is about developing a political culture. Democracy is about creating a space for every citizen to be able to participate and contest political agenda in the country. That doesn't exist in Africa. We need to look into that. Young people are losing their lives. You've seen in Sudan now, for 3 years, young people have been killed on demonstrations every day. In Ethiopia, young people died to bring this transformation. Where are we heading? These are the issues that we need to talk about in Africa. South Africa is the same thing. ANC has been in power for almost 3 decades. Don't you have any other party that can lead South Africa? Most people in South Africa today, their life was much better during apartheid than under ANC. ይህንን ይመስላል እንግዲህ ይጠቅማል ብዬ ያሰብኳትን ክፍል ነው ላጋራችሁ ሞከርኩት። የፕሮፌሰር ኮንስታንቲኖስ ቀደም ሲል እንግዲህ ላጋራችሁ እንደሞከርኩት ያው ከሰልፉ ጋር በተያያዘ እንግዲህ አድርሰውኛል ወዳጆች ማለት ነው። ካለው የጸጥታም የምን ሁኔታ አኳያ እንግዲህ የተለያዩ ነገሮች ካልኩሌት በማድረግ ተከልክሏል ማለት ነው። ዛሬ እንግዲህ እንግሊዝኛው ላይ በደንብ በስፋት ሄደንበታልና የክቡር ጠቅላይ ሚኒስትሩም ያቀረቡትን ንግግር እሱን ያቀረብኩላችሁ ምናልባት በስልክ የሚገቡልኝ ከሆነ ከሰልፉ መከልከል ጋር ያሉት ነገሮች ምን ይመስላሉ የሚለውን ይዤላችሁ ለመምጣት ሞክራለሁ። የትም ውልፍት ሳትሉ ጠብቁኝ ወዳጆች። ላይክ እያደረጋችሁ አብራችሁን ቆዩ። በስልክ ለማስገባት እሞክራለሁ። እንግዲህ ከኮሚቴው አባላት ላገኝ የምችላቸውን እኔ ሞክራለሁ። እናንተ ደግሞ የክቡር ጠቅላይ ሚኒስትሩ እየተከታተላችሁ ይሄ 28ኛው የአየር ንብረት በዩናይትድ አረብ ኤሚሬት ነው እየተካሄደ ያለው። ዩናይትድ አረብ ኤሚሬት እና ኢትዮጵያ እንግዲህ መልካም ግንኙነት ላይ ናቸው ያሉት። ከዩናይትድ አረብ ኤሚሬት ብዙ የምንማራቸው ነገሮች አሉ። ብዙ የምንወስዳቸው ነገሮች አሉ። በዓለም ላይ በጣም ፒስፉል ከሚባሉ አካባቢዎች እና ለሰላም
ለኑሮ አመች ከሆኑ ቦታዎች አንዱ ናቸው። እስኪ የጠቅላይ ሚኒስትሩ እያዳመጥን ስልክም ለማስገባት ሞክራለሁኝ። አብራችሁን ቆዩ እስኪ። Heads of state and government, distinguished participants, ladies and gentlemen. I come from a country where 70% of the population is youth. And what keeps me awake at night is how to live a better world for future generations. It has been more than 3 decades since climate change is a global political issue. Agreements have been adopted. We have made good strides in combining the climate agenda with the socio-political and economic dimensions of sustainable development, but the assessment of our actions under the global stocktake shows that we are far from the 1.5-degree target. This has a dramatic impact on the most affected countries. While activism is necessary, action is what will get us results. Success can only be measured by the actions we take, not by the decisions we make. As we gather here in the United Arab Emirates, a country recognized for having transformed a desert into a green heaven under the leadership and vision of the late Sheikh Zayed bin intensified floods and livestock loss are some of the many climate shocks that have affected lives and livelihoods of our people over the years. For Ethiopia, the battle to protect and heal our planet is a battle for growth and prosperity. Allow me to highlight a few homegrown solutions we have been implementing towards reducing emission and building resilience. First, the Ethiopian Green Legacy Initiative, a powerful natural-based solution launched in 2019. Over the last 5 years, we established 130,000 nurseries across the country, and yearly millions of people mobilize in seedling, planting, and seedling management. Our Green Legacy Initiative represents a proactive response to pressing environmental and socio-economical challenges. It reduces carbon emission, preserves our biodiversity, creates jobs, and boosts sectors such as tourism. I am proud to say that this initiative has received remarkable success by planting 32.5 billion seedlings. Our target is to reach 15 billion by 2026. When completed, the initiative will become the largest afforestation project in the world. The impact of our initiative extends beyond borders as we are sharing seedlings with our neighboring countries. It can further play a catalytic role in Africa and complement existing initiatives such as the Africa Forest Landscape Restoration Initiative and the Great Green Wall. Second is our action on transforming our food system. We believe that climate, biodiversity, water, people, and food systems are strongly interrelated. We have successful interventions planting various drought-tolerant crops
and using climate-smart irrigation-based technology. Noteworthy is our national wheat production program, whereby we produce 6 million hectares in 1 year, making Ethiopia the largest wheat producer in Africa. This has relieved us from decades of wheat import dependency and made us a wheat exporting country. As part of the Green Legacy Initiative, we have extensively expanded the cultivation of perennial crops and fruits. Furthermore, to diversify sectors prone to the impacts of climate change and promote nutrition-sensitive agriculture, we are increasing our country's supply of poultry, dairy, livestock, and honey through a program called Yelemat Turufat, loosely translated as a bounty of the basket. We have an urban initiative whereby we encourage eco-friendly and resource-efficient greening and farming methods. Our sustainable agricultural practice optimize effective water management and prioritize investments in renewable energy-based irrigation systems. Third, we have been investing extensively in renewable and green energy resources. Ethiopia has the potential to generate over 60,000 megawatts of clean energy by expanding hydropower, solar, wind, and geothermal sources. Our target is to triple our current power generation capacity and double our energy utilization efficiency by 2030. This will allow us to achieve universal access to electricity, minimize dependency on biomass fuel, and provide the opportunity to our industries to reach their net zero targets by 2050. Last are our bold actions in the transport sector. We adopted policies to encourage the use of electrical vehicles that resulted in a sharp increase of hybrid and electric cars on our roads while reducing the macroeconomic burden of importing fuel. Similarly, Ethiopian Airlines is modernizing its fleet by acquiring new energy-efficient aircrafts. Furthermore, we have electrified railways, a growing non-motorized transport infrastructure, and we are expanding our mass transit system. Excellencies, ladies and gentlemen, these are concrete examples of action. We are actioning our nationally determined contribution, and our progress is a testament to our commitment to the Paris Agreement. I now call upon a collective global action for a stepped-up climate agenda. The major challenge in scaling solution is the cost of capital and how international financing is structured. No country can effectively confront the climate challenge if debt is a burden. This is why the G20 must work to implement bolder and timely debt relief plans to help the most affected countries overcome debt distress, address climate challenge, and pursue more equitable and sustainable economic growth objectives. At the same time, pledged funds must be dispersed. I would like to conclude by urging all parties to negotiate in good faith and come up with innovative outcomes as we collectively tackle the impact of climate change. While you're here working hard for successful COP28 outcomes, I invite you to visit our Green Legacy Pavilion and enjoy a good cup of Ethiopian coffee. I thank you.
ወዳጆች እንግዲህ በመጨረሻ ከመሰናበታችን በፊት ያው መረጃውን ቀደም ሲል አጋርቻችኋለሁ። እንግዲህ ሰልፍ ለመውጣትም ያሰቡ ወንድሞቻችን ድምጻቸውን ለማሰማት ማለት ነው ለጊዜው ከሁኔታዎች አኳያ ሰልፉ ተከልክሏል ማለት ነው። ይሄንን ለማስታወስ ነው። አብራችሁን የነበራችሁ በሙሉ በጣም ከልብ ነው የምናመሰግነው። ከመውጣታችሁ በፊት እንግዲህ ሁላችሁም አረፋጆች እነዘኪ ምናምን እንግዲህ ላይክ እያደረጋችሁ ውጡ። ላይክ እንኳን አድርጋችሁ ካልገባችሁ ማለት ነው። ተባረኩ። ሰላም በጣም ያስፈልጋል። ቀደም ሲል እንደው አንስቼው የነበረው ከሰላም ጋር በተያያዘ እነሱ ሲናገሩት ትክክል የሚመስል እነሱ ብቻ የተናገሩት የሚያስመስሉ ነገሮችን እንደው አያለው ብዙን ጊዜ። ነገር ግን ብዙ ጊዜ ሰላም ጥሪዎች ይቀርባሉ። በተለይ ርዕሰ ብሔሯ ፕሬዚዳንት ሳህለወርቅ ዘውዴ አቅርቦት የነበረው በጣም ታችንግ የሆነ በጣም ደስ የሚል መልእክት ነው። ሰላም በጣም ያስፈልጋል፣ መነጋገሮች ያስፈልጋሉ በሚል ገልጸውት እንደነበረ ታስታውሳላችሁ። እና ሁል ጊዜ እነዛ ነገሮች ላይ ማተኮር ያስፈልጋል ለማለት ነው። ምናልባት ዛሬ አንደኛው መረጃችን ማይክ ሀመር የምስራቅ አፍሪካ የአሜሪካ ልዩ መልእክተኛ እንደው በሰላም ላይ ብቻ ነው መሆን ያለበት የሚለው ነገር በተደጋጋሚ ይቀርባሉ። የሰላም ጥሪዎች በእርግጥ በርደን ሁልጊዜ የሚደረገው መሆንም ያለበት በመንግስት ላይ ነው። በተለይ ከሰብአዊ መብት ጋር በተያያዘ እና ከመሳሰሉ ነገሮች ጋር በተያያዘ ግድ ስለሆነ እንደዛ ይደረጋል። መንግስትን ጫና ይደረጋል። በሌላ በኩል ያሉትም ደግሞ እንደው በዛው ልክ ምክንያቱም አቅም ይኖራል። ልክ የባንክና ታንክ እንደሚባለው በሚል ሰዎች እንደሚገልጹት ማለት ነው። እና ግን የርዕሰ ብሔሯ የ2016ን ሞሽን ሲያቀርቡ በአመቱ መንግስት ማድረግ የፈለጋቸውን ነገሮች ባቀረቡበት ወቅት በጣም በዝርዝር ካቀረቧቸው ነገሮች አንዱ ለሰላም ያላቸውን ዝግጁነት ነው ተናግረው የነበረው። እና እንዳው ቅድም እንደውም በመግቢያ ላይ ላቀርበው ፈልጌ የነበረ ከማይክ ሀመር ንግግር በኋላ እስኪና አዳምጠው ምን ብለው ነበር? የሰላም መንገዶችን አሟጦ መጠቀም እንዲሁም ዘላቂ ሀገራዊ ሰላምን ለማረጋገጥ መስራት የዚህ ዓመት የመንግስት ዋና ተግባር ይሆናል። የህግ የበላይነት ሲባል ህገ መንግስቱና ህገ መንግስታዊ ስርዓቱን በማስጠበቅ የዜጎችን የሰላምና ደህንነት በማረጋገጥ ኃይልን በመጠቀም ብቸኛ ባለቤት የመንግስት የህግ አስከባሪ ተቋማት ብቻ መሆናቸው ማረጋገጥ ነው። የሰላም በር ሁልጊዜም ክፍት ነው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜም ዝግጁ ነው። ለዚህ ደግሞ በሀገራዊ ምክክሩ ሁሉም ወገኖች ፍላጎታቸውን አቅርበው እንዲነጋገሩ የሚሰራ ይሆናል። ከዚህ ውጭ ግን የኃይል አማራጭን በመጠቀም ፖለቲካዊ ፍላጎችን ለማሟላት የሚደረጉ ህገወጥ ተግባራትን መንግስት አይታገስም። እነዚህ ናቸው እንግዲህ ይሄ የ2016 እቅድን በተመለከተ እንግዲህ ያው መደረግ ያለበት ነው። ሁለቱን እንግዲህ ምክር ቤቶች የፌዴሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት የጋራ ምክር ቤቶችን ነው የሚከፍቱት። ይሄ ደግሞ በህገ መንግስቱ ላይ የተቀመጠ ፕሬዚዳንቷ ከሚያከናውናቸው ተግባራት አንዱ የሆነው ነው እና በዛ ላይ ገልጿል። ይህም ብቻ ሳይሆን እንግዲህ ከእንደዚህ አይነት ነገሮች ጋር በተያያዘ ተደጋጋሚ መልእክቱ ተላልፈዋል እና ሲዘነጉ መልሶ ለማስታወስ መገደድ ተገቢ ስለሚሆኑ ጥሪዎች ስለሚቀርቡ በተደጋጋሚ ጥሪዎች ስለሚቀርቡ እነዛን ጥሪዎች ያለማዳመጥ በጣም አስቸጋሪ ስለሚሆን ግድ የለም እንደው ምናልባት የጠቅላይ ሚኒስትሩንም እንደው ላሳያችሁ ፈልጌ በአማርኛ ይመስለኛል ላቀርብ። እስኪ ቆይ እዚህኛው ላይም አይደለም ግን እንደ አቅጣጫ ይሄ ሲኬድበት የነበረ ጉዳይ መሆኑን እንደው ለማስታወስ ያክል ነው። ዞሮ ዞሮ ይሄ ነው
ያለው ነገር ለማለት ነው። እንደ የሰላም መግቢያ አካባቢ ላይ ስላነሳሁት እሳቸውንም አምጣላችሁ ብዬ ነው። ሰላም ያስፈልጋል፣ መነጋገር ያስፈልጋል። ሌላ ጊዜ እንደው ጠንከር ብሎ ተደራጅቶ ምን ብሎ ሰልፎችን ማድረግ በጣም ተገቢ ነው። ድምጽ ማሰማት በጣም ያስፈልጋል። በጣም የምንጠይቃቸው ነገሮች አሉ። መንግስትንም የመንግስት ተቋማትንም ሊጠየቁ የሚገባቸው ነገሮች አሉ። በመልካም አስተዳደር ከዶክመንትም ከምንም ጋር በተያያዘ በጣም ብዙ ነገሮች አሉት። ግን ስርዓት ባለው እንደው የተጠለፈ በማይመስል ለመከላከያ ወደ ካምፕ ግባ ውጣ እጅን ሰብስብ ብቻ ብሎ ከማለት ይልቅ ሁሉንም አካታች ሆነ ንግግር ይደረግ እንደሚባለው ሁሉ አካታች ሆነ ተኩስ አቁምም ይደረግ ነው መባል ያለበት እንጂ ህዝብ እየተሰቃየ የተዘረፈ ምን እያለ መንቀሳቀስ አቅቶት እዚህ 40 ኪሎ ሜትር ላይ መውጣት ባልቻልንበት ሁኔታ መከላከያ ላይ ብቻ ያተኮረ እንደው ችኮላ ነው ለማለት ያስቸግራል። ምክንያቱም 5-6 ፓርቲ አመራሮች ያሉበት ስለሆነ የሆነ ቦታ እንደሆነ የጠለፈ ጎረምሳ ያለ ይመስለኛል። የምናውቀው የምንጠረጥረው ጎፈሪያም አለ። እንግዲህ ያጎፈረው ሁላ ጀግና አይደለም ይባላል። እንደዛ አይነት ስራ ጨዋታ በመጫወት የሙሉ ጊዜ ጨዋታ ያደረገ ልጅ ያለ ይመስለኛል። ግን ዞሮ ትክክል አይደለም። አንዳንዴ ሰከን ማለት ያስፈልጋል። ዝም ብሎ እንደ ፈረስ ጋር የሚሄድ ትክክል አለ። 120-130 ሚሊዮን ህዝብ ያለበት ሀገር ነውና ቁም ብሎ ነገሮችን ማየት ያስፈልጋል። ይሄንን ይመስላል መረጃዎቹ። ለመደወል እየሞከርኩ ነበር ግን ሰዓት ሄዷል። ካየሁት በኋላ ትቻለኝ። ግን ተጨማሪ ዝርዝር ነገሮችን ይችላችሁ ነገ ልመጣ እሞክራለሁ። ተባረኩ። ሁላችሁም በጣም ከልቤ ነው የማከብራችሁ የምወዳችሁ። ሀሳባችሁን አስተያየታችሁን የሰጣችሁ በሙሉ ተባረኩልኝ እላለሁኝ። ነገ በሌላ ፕሮግራም በሌላ ሀሳብ አብረን እንመጣለን። ወዳጆች ለዛሬ በዚሁ እንሰነባበታለን። ሁሉም ማድረግ የሚችል ፈጣሪ አምላካችን ሀገራችን ኢትዮጵያን በሰላም በፍቅርና በአንድነት ይባርካት ቀድሳት። በሱፐር ቻት እንደ ወዳጆች ገዛ ያደረጋችሁ በሙሉ አከብራችኋለሁኝ። እንዳው ትንሽ የተለያዩ ሀሳቦች እየመጡ ስለነበረ ነው። ሰይድ ዑመር በጣም ነው የማመሰግነው። መቅደስ ብሩ እንደዚሁ ቴዲዬ ተባረክልኝ እላለሁኝ። ሁላችሁንም በጣም ከልቤ ነው የማመሰግነው። እንዲሁም ደግሞ ላይክ ያደረጋችሁም ሼር ያደረጋችሁም ሀሳብ የሰጣችሁንም ሁላችሁንም በጣም ከልቤ ነው ማከብራችሁ። በጣም ነው የምወዳችሁ። ተባረኩልኝ። ኢትዮጵያ ብቻ ሳትሆን ደግሞ ዓለምም ሰላምና ፍቅር አንድነት ያስፈልጋታል። ለዓለማችንም ሰላም ፍቅርና አንድነትን ይስጣት። በመከላከያችን ነው የምንለያየው። ይሄ በህልውና ዘመቻ ወቅት ለሀገራቸው አካላቸውን የሰጡ የኢትዮጵያ ልጆች ጋር ተገኝቼ ነው የቀረጽኩትን ነው እንግዲህ በቦታው ላይ ተገኝቼ የቀረጽኩትን ነው ማጋራችሁ ማለት ነው። በዚሁ ሀብቴን ማስገባት ይኖርብኛል ከመሰናበታችን በፊት። ጤና ይስጥልኝ። እንዴት አመሸህ ወንድም አለም? ሰላም ነው ወይ? እንዴት ነህ? አለሁልህ ይመስገነው። እንዴት ነህልኝ? አማን ነው። እንዴት ነው? ሰላም ነው? አለን። ጠፍተህ ነበረ። ያው እንኳን ሰሞኑን እንኳን እያየሁ ነው ያለው። አለን። እንግዲህ እዚህ ቤት ያላችሁ ምግባር
ገባ፣ የመሳሪያ ትጥቅ ክንፉን አንቀሳቀሰ፣ የሚዲያ ፕሮፓጋንዳዎቹን ግልብጦቹን አንቀሳቀሰ። ከዛም መከላከያ ሰራዊቱ ከመንግስት ኃይሎች ጋር እየተናበበና ከክልሉ ህዝብ ጋር በመግባባት ጥብቅ የሆነ ወታደራዊ እርምጃ ወስዶ ሀብቴ እንደ በጣም ሶሪ አብርሽዬ አንድ ጊዜ ሳላቅ ቪዲዮ ላይ ስለነበረ ድምጽ እየገባ እንዳልነበረ ያየነው የምስራች ሶሪ በጣም ጽዮንም ሐሳብ እየሰጡ ነበረ። የክብር ፕሬዝዳንታችን ቪዲዮ እንትን ብሎ ስለነበር እሱ መውጣት ነበረበት። ለዛ ነው እንደገና ሰላምታህን አቅርበህ ወንድም አለም እከሳለሁ ሌላ ጊዜ ቡና ጋብዤ ግን እንደገና ጀምርልን እስኪ ሀብቴ። መልካም እንግዲህ ይቅርታ እንግዲህ እኔ ነኝ ያጠፋሁት እኔ ነኝ ያጠፋሁት ላይም እየጻፉ ነው እዚህ ወገኖቻችን። እንግዲህ ሁላችሁም እዚህ ቤት ያላችሁ የኢትዮጵያን እውነት የወል የሆነ የጋራ የሆነ እሳቢያችንን ኢትዮጵያውያኖች እንደ ሀገር ሁላችንም በአንድነት ቆመን እንዲሁም ደግሞ ለጀግና ሀገር መከላከያ ሰራዊታችን የሚገባውን ክብር በመስጠትና የሚገባውን ቦታ በመስጠት ሁልጊዜ ሰርክ ደከመኝ ሰለቸኝ ሳትሉ በሚታይም በማይታይም መልኩ ኢትዮጵያዊነት የሚቀነቀንባቸው ሚዲያዎች በሙሉ በመደገፍ በማበረታት በሞራልም በተለያየ መልኩ በሱፐር ቻትም እንዲሁም በፋይናንስ ሙሉ ድጋፍ የምታደርጉ ሁላችሁም ኢትዮጵያን እንደምናላችሁ ነው። ወይም ደግሞ አመለሸጋው ምግባረ ሰናይ የመረጃ ምንጫችን እንግዲህ ጽኑ አቋም ያለው ወንድማችን አንተም ሰላም እግዚአብሔር ይድረስ ነው። በዚህ አጋጣሚ ይሄ የጨረባ ድግስ የሆነ ሰልፍን ስለማሳወቅ በሚል የቅንጦት ፖለቲካ ማለትም አካሄዱ በሙሉ የቅንጦት ነው። የቅምጥሉ ልጅ ብያቸዋለሁ እነዚህ ሰዎች እኔ ከዚህም ከዛም ለማስመሰል ከተለያየ ብሔረሰብ ውስጥ የተካተቱ ኤሊቶች እንዳሉበት በማስመሰል የተቀነበበች ነገር ግን ይሄ በተለይ የአማራ ክልል ውስጥ እንዳትቁጥጥ የሚለውና በፖለቲካ አመለካከት በቅድሚያ ብልጽግና ከውስጥም ከውጭም ሆኖ ሲወጡብጡ የነበሩ ብልጽግና ላይ የተደገፉ በሀሳብ ሜዳ ግን የተንደፋደፉ አሁን ነው ጊዜው ብለው ህወሓት ወደ መቀሌ በደንብ መሸሹን ሲያረጋግጡ ደግሞ ከውስጥ መንግስትን በሌላ አካሄድ ለመጥለሽ የሞከሩ ሰዎች ይሄ ነገር አይሆነንም ብለው ሲነሱ ወዴት ገቡ? ታጣቂ ቡድናቸውን አንቀሳቀሱ። የሚዲያና የፕሮፓጋንዳ ክፍሎቻቸውን እነዚህ በተለያየ ዓለም ውስጥ የተቀመጡ እንዲሁም ሀገር ውስጥ ያሉ ጆተኒ የፖለቲካ ድምጾቻቸውን አሰሙ። እነዚህ ጆተኒዎቹ ስራቸው ገንዘብ ነው አባቴ፣ ገንዘብና ገንዘብ ነው። ስለዚህ እነሱን በማንቀሳቀስ የራሳቸውን ዓላማ ለማስረጽ ተንቀሳቀሱ። ትናንትና እንግዲህ የምናምን ብርጌድ የእንትን ብርጌድ እያሉ ወደ ሰሜን በነበረው ትግል በጦርነት ላይ እንግዲህ በግንባር በአካል በመገኘት በለው እስከ መጨረሻው በማይባል ደረጃ ሁሉ በቃላት ጭምር ሲቀሰቅሱ የነበሩ ሰዎች ዛሬ ግን እነሱ ወደማይፈልጉት አካባቢ ሲመጣባቸው መከላከያ ሰራዊቱን በጣም በሚያስደንቅ በጣም በሚያሳፍር መልኩ የሀገር መከላከያ ሰራዊት በኦሮሞና በአማራ ክልል አንተን ብላታል እቺን ቃል እቺ ኦሮሞ የምትለው ቃል ከምን እንደመጣች እርግጠኛ ነኝ። ትናንትና አቶ አብርሃም ሃይማኖት ሊሸፋፍኗት ሞክረዋል። በነገራችን ላይ ሰው ሲያጠፋ በአደባባይ ላይ ይቅርታ የማለት ባህል ለምንድን ነው የሌለን እኛ ኢትዮጵያኖች? ስለዚህ ይቅርታ ለማለት እንኳን በጣም አልፈለጉም እና ሆን ብሎ እንዳደረጉት ያሳያል። እችኛዋን በተመለከተ የኦሮሞና የአማራ ክልልን በተመለከተ እንደው አላስተዋልኩት። በነገራችን ላይ እሳቸው ይሄ ደብዳቤ በወጣበት ወቅት ውጪ ነበሩ እና ከዛ እንትኑን ለመግለጽ ስላለብኝ ኃላፊነት ስላለብኝ ጭምር ነው እና እዛ ላይ የሚያነሱት እቺ ከዚህ ከኦሮሞ ክልል ምናምን ጋር በተያያዘ በግሌም ጭምር ኮሚቴ አባል ስለሆንኩኝ እንትን ላለሁ ብለዋል። ውቤ አንድ ነገር ልጠይቅህ። እኔ እንደዚህ አይነት ይሄ ከበድ ያለ ሀገር አቀፍ የሆነ ደብዳቤ ነው ያወጡት አይደለም? ይሄ ደብዳቤ ሲወጣ እዚህ ኮሚቴ ውስጥ ያገባኛል አለውበት ያሉት አካላት በሙሉ ባሉበት ነው ይሄ ነገር ረቂቁ ተነቡ። ከዚህ በኋላ በቃ በዚህ መልኩ ይሄድና በዚህ መልኩ መድረስ ለሚገባው አካል ይድረስ ተብሎ እንጂ አንድ ግለሰብ አይደለም ተቀምጦ ጫር አድርገው ወደሚመለከት የመንግስት አካል ይዞ ሄደው እቺ አለባብሶ ቢያርሱ ባህር የሚመለሱ ነገር ስለሆነ ይሄን አልቀበላቸውም። እየሰማቸው ትናንት አንተ ስታናግራቸው መጋቢ ብሎ አንተ ሃይማኖትን እና ይሄ አይደለም። እኔ እነሱ እያንዳንዷን እዛች ወረቀት ውስጥ የተጠቀሟት ነገር አንድ የሀገር መከላከያ ሰራዊት በኦሮሞና በአማራ ክልል ውስጥ ደም አፋሳሽ በሆነ ግጭት ውስጥ እየተሳተፈ ነው። ሪሊ ይሄ እኮ ክስ እኮ ነው። ይሄ ክስ ነው። የሀገር መከላከያ ሰራዊት ህግ ለማስከበር ነው እየተንቀሳቀሰው። ለምን ታጥቆ መሳ ለመሳ በሆነ መልኩ የአደባባይ ክብረ በዓላት ሲኖሩ የተለያዩ ስፍራዎች ላይ በአማራ ክልል ከተሞች ላይ ሲንቀሳቀሱ እኮ
በሴኩሪቲ ጋርዶች እየታጀቡ የሚንቀሳቀሱ ትናንሽ የመንግስታት የተፈጠሩበት ሁኔታ ነው የነበረው። እነሱን ለመወንጀል እነሱን ለመኮነን ይሄ ሲስፋየር ከሆነ ወይም ተኩስ አቁም ከሆነ በሁለቱም ወገን በመንግስት ወገን ያላችሁ በዛም መልኩም በዛኛው ወገን ያላችሁ አካላት ባላችሁበት ቁሙና ወደ ንግግር መድረክ እንምጣ ተብሎ ነው እንጂ ሀሳብ የሚቀርበው መከላከያውን በመወንጀል የተጀመረው። ሲቀጥል የድፍረት ለመከላከያው የካምፕ አቅጣጫ ይወስኑለታል። የኢትዮጵያ ሀገር መከላከያ ሰራዊትን ወደ ካምፕ ይግባ ማለት እኮ እነዛኛዎቹ በያሉበት አካባቢ ይፈንጩ ማለት ነው። የኢትዮጵያ ሀገር መከላከያ ሰራዊት ካምፑ በደሙ በአጥንቱ በላቡ በህይወቱ ያቆማት ኢትዮጵያ ነች። የኢትዮጵያ ሀገር መከላከያ ሰራዊት የፈለገበት የኢትዮጵያ ክፍል ውስጥ ለወታደራዊ ስምሪት በሚመቸው መልኩ መስፈር ይችላል፣ መንቀሳቀስ ይችላል። እነሱ ማናቸውና ነው ለመከላከያ ሰራዊቱ ስቴሽን የሚመርጡለት? በየትኛው ህገ መንግስታዊ አመክንዮ ነው እነሱ? ስለዚህ የኢትዮጵያ ሀገር መከላከያ ሰራዊት ዛሬም ነገርም ከነገ ወዲያም ደጋግመን እንናገራለን። በኢትዮጵያ ውስጥ በየትኛውም ስፍራ ላይ የመንቀሳቀስ በኢትዮጵያ ውስጥ የትኛውም ቦታ ላይ የመስፈር ህገ መንግስታዊ መብት አለው። የኢትዮጵያ ሀገር መከላከያ ሰራዊት ካምፑ ኢትዮጵያ ነች። በዚህ ያዘው ይሄ ራሱ ስሁት የሆነ አረዳድ ስለሆነ ሊያስጠይቃቸው የሚገባ ነው። በዚህ አጋጣሚ ከተማ አስተዳደሩ ዌልደም ብያለሁ። እንደማይደረግ ያስታውቃል። በነገራችን ላይ ይሄ ሙዚቃ ምን አለ መሰለክ ኤሊ አንዳንድ ጊዜ በሰዎች መካከል ሰብሰብ ባለችና ግርግር ለመፍጠር አስባ እኔ በቃ ከእናንተ ጋር እንትን ከምል ዓለምን ብዙርስ አንድ ታሪክ እጽፋለሁ ብላ ብዙ አስነገረች እና ከእንስሶቹ መካከል ጦጣ ፈንጠር ብላ መንገድ ላይ ቆማ ጠበቀቻት። እኔ የምለው አሁን አንቺ በዚህ አካሄድሽ ዓለምን ዞረሽ ለመምጣት አንደኛ የእድሜ ጉዳይ አለ፣ ሁለተኛ ነገር ደግሞ አንቺ ዓለምን ዞረሽ ለመምጣት አይደለም ሳታጋምሽ እድሜሽ መሄድና መንገድ ላይም ትቀሪያለሽ። እንዴት ይሆናል ይሄ ነገር ብላ ጦጣ ብትጠይቃት አይ ጦጢት ብዬ ነበር ለማለት ያህል ነው፣ ችግር የለውም እንደማላደርጓ ውስጥ ያውቀዋል አለቻለሁ። እነዚህ ሰዎች አዲስ አበባ ላይ ያሰቧትን ነገር እንደማያደርጉ ይታወቃል። ነገር ግን ይሄ እንደዚህ ብለን ነበር። አሁን መጀመሪያ ይህን ጥያቄ አቅርበን ነበር በሚል ይሸቀልበታል። ጆተኔዎቹም ያጫዋቹታል በየሚዲያው ላይ። እንደገና ደግሞ አሁን ደግሞ ህገ መንግስታዊ የሰልፍ የመውጣት መብታችን ተከለከለ ብሎ ደግሞ ነገ ከነገ ወዲያ ደግሞ በየሚዲያው ላይ በስልክ ምናምን እነዛ የጆተኔ ሚዲያዎች በሙሉ እየደወሉ ሲንጫጩ ትሰማላችሁ። እና በዛ የቀጥሉበት የአዲስ አበባ ከተማ አስተዳደር እንኳን ከለከለልን። እንደሚከለክል ምን እርግጠኛ ስለነበርኩ ነው። ለምን ወረድ ብሎ መጨረሻ ላይ ደግሞ የአማራ ብሔር ተወላጆችን በአማራነታቸው ብቻ በየማጎሪያ ካምፑና በየእስር ቤቱ ታጉረዋል፣ ያለምንም ቅድመ ሁኔታ ይፈቱ ይላል። እነሱ ተጠርጥሮ የተያዙ ሰዎች ከወንጀል ነፃ መሆናቸውን በምን አረጋገጡ? ለምንስ የብሔር ታርጋ ሊሰጣቸው ተፈለገ? ወንጀል ሲሰራ ብሔረሰቡን ወክሎ ነው እንደ ወንጀል የሰራው? ህገ መንግስታዊ ጥያቄ ካለበት ተጠርጣሪ ከሆነ እንደማንኛውም ተጠርጣሪ ፋይሉ እየተጣራ የሚገባውን ነገር ያገኛል። ስለዚህ እንኳን ተከለከሉ ነው። በዚህ አጋጣሚ ዶክተር ቆንስታንቲኖስ ብርሃን እንግዲህ የኢኮኖሚ ባለሙያም ናቸው። እሳቸውንም ያው መሀል ላይ እንትን እያልን ሁላችንም ረጋ ብለን ሰከን ብለን ያስተላለፏቸውን ነገሮች በጥሞና ብናዳምጥ ብዙ ነገር እናገኛለን። በነገራችን ላይ ኢትዮጵያ ከምዕራባውያን እስከ ሀገር ውስጥ ባንዳ ተላላኪዎቻቸው ኢትዮጵያ ላይ በፈጠሩት ሴራ እና በሰሩት ሴራ ኢትዮጵያ ከባህር በር ወደ ውስጥ ተመልሳ እድሜ ልኳን አንገቷን ደፍታ እንድትኖርና ኢኮኖሚዋ ሁል ጊዜ የተንኮታኮተ በገፍ መጠነ ሰፊ የሆነ ጥሬ ዕቃ ለእነሱ እያቀረበች ካላት ከርሰ ምድርም ገጸ ምድር ላይ ካላት የተፈጥሮ ሀብቶቿ ያለውን ጥሬ ዕቃ ወደ ውጭ ሀገር እየላከች እንደገና በምላሹ ደግሞ በጣም መጠኑ አነስተኛ የሆነ የኢንዱስትሪ ምርቶቻቸውን እየሸመተች በተንገዳገደ ኢኮኖሚ ውስጥ እንድትቆይ የተደረገበት አንደኛው አሻጥር ይሄ ነው። እንግዲህ ውቤ አንተም በታሪክ እንደምታውቁ ሁላችሁም እንደምታውቁት ኢትዮጵያ ቅኝ ግዛትን በአካል አሸንፋለች። ለጥቁር ሕዝቦች ፈርጥ ሆና ነበረ። ያ አካላዊ የሆነ ፊዚካሊ አፒር ያደረገን ቅኝ ግዛት ነው ኢትዮጵያ ያሸነፈችው። ነገር ግን የዛ በቀል እስካሁን አልለቀቀንም። በእጃዙር ቅኝ አገዛዝ ኒዮ ኮሎኒያሊዝም ኢትዮጵያ መከራዋን እየበላች ነው ያለችው፣ እየማቀቀች ነው ያለችው። ጥቁሮችን ያሳመፀችብን እቺ ሀገር ተብሎ ጥርስ ተነክሶባት ያለች ሀገር ነች ኢትዮጵያ። የቅኝ ግዛቱን ይሄ የፊዚካል ቅኝ ግዛቱን ብናሸንፍም ለብዙ ሀገሮች ነፃ መሆን ምክንያት ብንሆንም የዛሬ 30 እና 40 ዓመታት ከኛ በኋላ ኢትዮጵያ በቀደደችው መንገድ ሄደው እምቢ ለቅኝ ግዛት ያሉ ሀገሮች ታላላቅ ኢኮኖሚ አውታሮች ላይ ትልልቅ ለውጦችን ሲያመጡ ኢትዮጵያ ላይ ግን
በሸፍጥና በሴራ በእጃዙር ቅኝ አገዛዝ መከራዋን እየበላች ያለችበት ሁኔታ ነው ያለው። ለዚህ ደግሞ ቀንደኛ ተባባሪዎቹ ኢትዮጵያ ከማህፀኗ ያወጣቻቸው ባንዳ ልጆቿ ደግሞ ሆኖ ሲገኙ ደግሞ እጅግ በጣም ያማል። ለዚህ ነው አሁን አይናችንን የባህር በር ላይ ትኩረት አድርገን መንቀሳቀስ አለብን የሚባለው። ለምን ኢትዮጵያ የባህር በር አክሰስ ቱ ዘ ሲ ሲኖራት አሁን ለባህር በር ለወደብ አገልግሎት ይቅርታ ለባህር በር አይደለም አሁን ኢትዮጵያ እየከፈለች ያለችው ለወደብ አገልግሎት ነው። የወደብ አገልግሎትና የባህር በር በጣም የተለያዩ ነገሮች ናቸው። ስለዚህ ለወደብ አገልግሎት እንግዲህ በአመት ኢትዮጵያ በጣም በሚያሳዝን መልኩ ስንትና ስንት ቢሊዮን ዶላር እንደምትከፍል ላሰበ ሰው እጅግ በጣም ያማል። በቀን ውስጥ ከ300 ሚሊዮን እስከ 500 ሚሊዮን የሚከፈልበት ሀገር በጣም አሳሳቢ ነው። በጣም አደገኛ ነገር ከላይ ወዴት ነው የሚወስደን? የኢኮኖሚ ቀውሱን የሚያባብስ ነገር ነው። ስለዚህ ነው የባህር በር ሁልጊዜ ኢትዮጵያ ሊኖራት ይገባል። ኢትዮጵያ የባህር በር ከኖራት እንግዲህ በየአመቱ ኢትዮጵያ ቢያንስ አንዳንድ ህዳሴ ግድብ ልታሰራ ትችላለች። ንጽጽራ የሆነ ማመላከቻ ነው እንጂ የኢንዱስትሪ ፓርኮች ሲስፋፉ፣ ኢትዮጵያ ሀገር ውስጥ ፋብሪካዎች ሲስፋፉ፣ ኢንዱስትሪዎች ሲስፋፉ ጥሬ ዕቃን ወደ ውጭ ከመላክ ይልቅ በአንድ ስቴፕ በሁለት ስቴፕ ፕሮሰስ የተደረገ ነገርን በላከች ቁጥር ኢትዮጵያ የተሻለ ነገር ታገኛለች። ቀስ እያለች ደግሞ ወደ ኢንዱስትሪ አብዮት ትቀላቀላለች። እዛ ውስጥ እንዳትገባ እድሜ ልኳን ጥሬ ዕቃ በመላክ ጥቃቅን ነገሮችን በጣም መጠናቸው አነስተኛ የሆኑ ነገሮችን ውድ በሆነ ዋጋ ከነሱ እየሸመተች እንድትኖር ነው እና እየተደረገ ያለው ይሄ ቀላል ነገር አይደለም። ለዛ ነው ከየአካባቢ ኢትዮጵያ ላይ ሴራ የሚሰራባት። ለምን መጠነ ሰፊ ሊያድግ የሚችል ሊመነደግ የሚችል ኢኮኖሚ እንዳላት የሀብት ክምችት እንዳላት ኢትዮጵያ ሌላ ቀርቶ የተለያዩ ውድ የሆኑ ማዕድናት ሁሉ እንዳላት ነዳጅን ጭምር ይታወቃል። ይህን አውጥተን እንዳንጠቀም ጉሮሯችንን ተይዘን አገር ውስጥ በግጭት ጠማቂዎች እና በሙሻወራጅ ፖለቲከኞች የኢትዮጵያ ፖለቲካ ጠዋትና ማታ እረፍት የሚያጣው እና ሁላችንም ትኩረታችን አሁንም ሁልጊዜም ሀሳባችን የምናንሸራሽረው በባህር በር ጉዳይ ላይ ይሆናል። ያ ሲሆን ነው ኢትዮጵያውያንና ኢትዮጵያ ነፃ ሊወጡ የሚችሉት። ያለበለዚያ ግን እድሜ ልክ ያ ብቻ አይደለም። በነገራችን ላይ ኢትዮጵያን ከቦ ባሉ ሀገሮች ውስጥ ባሉ ወደቦች ላይ ህገወጥ የሆነ የማዕድናትና የቁም እንስሳት ይቸበቸባሉ፣ እንደ ጉድ ይወጣሉ። ለምን የማዕከላዊ ገበያው ወደዚህ መጥቶ አርሶ አደሩም ሆነ ማንኛውም አካል የተሻለ ገንዘብ ማግኘት ካልቻለ ማዕድናትን እየቋጠረ በጨርቅም በብብቱ ስርም እየያዘው ሁሉ ወደ አጎራባች ሀገሮች ወደ ወደቦች እየተጠቃ በውድ ዋጋ እየሸጠ በኮንትሮባንድ የራሱን ኢኮኖሚ የግል ኢኮኖሚ ብቻ ማለት ነው እና የነዛን ደግሞ ታሪክ ይመሰክራል እኮ ታሪክ ይመሰክራል። አንተም ቅድም ከስዬ ጋር ስትናገር ነበረ እኮ ኤርትራ እኮ ከኢትዮጵያ የደም ቡና እየወሰደችው እና ቡና ላኪ ሆና ነበር እኮ። አስበዋል ምን አይነት ቁማር እንደሚሰራ ኢትዮጵያ ላይ። ባህር በር ማለት ምን ማለት እንደሆነ ገና የባህር በር ማለት ትርጉም ምን ማለት እንደሆነ ያ አመላካይ ስለሆነ ሁላችንም አሁንም አይናችን አሰብ ላይ ሆኖ በጎን ደግሞ በተለያየ ቴክኖሎጂ አማራጮች እንደነ ኢንጂነር መኮንን ጌታቸው አይነት ደግሞ በቀደም የህሊናው ማነው የልቦና ውቅር ላይ እንደቀረቡት መሀንዲስ ደግሞ ኢትዮጵያ ያፈራቻቸው መሀንዲሶች መጥተው ወደፊት ቴክኒካሊ ከእውቀት አኳያ ከሳይንስ አኳያ ምን ማድረግ እንደሚቻል የዓለምን ተሞክሮ አምቶ አጋርቶናል። የተለያዩ አማራጮችን ልንወያይ እንችላለን አሁን። ነገር ግን ኢትዮጵያ በታሪክ አጋጣሚ የታሪክ ስብራት፣ የታሪክ ጥፋት፣ የህሊና ልሽቀትና እንዲሁም ደግሞ በአንዳነት ደም ስራቸው ሰርጎ በነበሩ ሰዎች እጅ ላይ ወድቃ ያጣችውን የባህር በር ግን የማግኘቷ ጉዳይ ላይ ሁልጊዜ እንወያያለን። ለሰጠኝ እድል እጅግ በጣም አመሰግናለሁ። ሰልፉ የግርግሩ እንኳን ተከለከለ። አሁንም ክብርት ፕሬዚዳንቷ መስከረም ወር ላይ ለሁለቱ ምክር ቤቶች አባላት በገለጹት መሰረት መንግስትን በኃይል እንለውጣለን የሚሉ አካሎች ላይ የህግ የበላይነት ይተገበራል፣ ይፈጸማል ብለዋል። አዎ ብቸኛው አማራጭ እሱ ነው። ካልሆነስ በስሙ የሚሸቀጥበት ማህበረሰብ ነው እየተጎዳ ያለው። ዛሬ በብዛት ሚዲያ ላይ ስለማይጮህና ስለማይነገር እንጂ በሆነ ሸኔ ፍዳውን እየበላ ያለው የኦሮሞ ህዝብ ነው። ውቤ ከአንተ የተሰወረ አይደለም። አንተ በጣም የቅርብ መረጃዎች አሉ። በወለጋ ምድር በቄለም ወለጋ በምስራቅ ወለጋ እንደ ሆሮ ጉዱሩ አካባቢ ላይ ረሃብ እየገባ ነው ወገኖች። እርሻ እኮ አልታረሰም። አርሶ አደሩ ምን ተማምኖ ወደ ማሳ ይውጣ? ሰዎች እየተያዙ ና ይሄን ያለ ገንዘብ አምጣ እየተባሉ ለአንተ ታገልልሃለሁ በሚሉ ሰዎች ነው 5-6 እየሆነ እየተበዘበዘ ያለው። ይህ አማራ ክልል ውስጥ የሚንቀሳቀሰው ቡድን ለአማራ ህዝብ ምን እያተረፈለት ነው ያለው?
ከሌሎች ወንድም የሆኑ ህዝቦች ጋር በሰላም እንዳይኖር ሁሉ በሚዲያ ላይ የሚዘራው ፕሮፓጋንዳ ምንድን ነው የሚያሳየው? ሲመቱ እየየው ሲመቱ ጀግና መጣን እየመጣን ነው ይላል። ስለዚህ እንደዚህ አይነት ነገር የለም። ህወሓት የትግራይ ህዝብ ላይ የዋለውን በደል ተመልከቱ። ሁልጊዜ አብረታ የሚባል አንድ ወንድማችን አለ፣ ወደ ሰሜን ተመልከቱ ይላል። ብልህ ሰው ከጎረቤት ይማራል። ጅል ሰው ይዘልና አንድ እግሩ ሲሰብር ለአንደኛው እግሩ መጠንቀቅ ይጀምራል። ኦልሬዲ እኮ አንድ እግሩ በቃ አካል ጉዳተኛ አድርጎታል። ስለዚህ ወደ ሌላ አቅጣጫ በመመልከት በሀሳብ ልዕልና ወደ መድረክ መጥቶ ሊነጋገሩ በሚችሉበት መልኩ አንተም መሳሪያን ቁጭ አድርግ፣ አንተም መሳሪያን አስቀምጥ ብሎ ሊያወያይና እርቀ ሰላም እንዲወርድ ለሚለፋ ክብር አለን ሁልጊዜም። ነገር ግን የሀገር መከላከያ ሰራዊትን ባልተገባ ስም ታርጋ እየለጠፉበትና እየወነጀሉ የሀገር መከላከያ ሰራዊቱ ላይ አላስፈላጊ ከማህበረሰቡ የመነጠል ስራን እየሰሩ ነገር ግን ሌላኛውን ሞልቃቃ ግን አይዞ አንተ በዛው ቀጥልበት ታጠቅና ለሚሉ ሰዎች እኔ በፈለጉት ዲሞክራሲ በሚቀነቀንበት ሀገር ውስጥ የሚኖሩትን የምጠይቃቸው አንድ ጥያቄ ነው። እስኪ እነሱ ዲሞክራሲ በልጽጓል በሚሉት አውሮፓና አሜሪካ ውስጥ እንደው ከመንግስት የታጠቁ ኃይሎች ከተፈቀደላቸው ኃይሎች ውጪ መሀል ከተማ ላይ በመሳሪያ ታጅቦ የሚንቀሳቀስን ቡድን የዛ ሀገር እነሱ የሚኖሩበት ሀገር መንግስት የሚታገስ ከሆነ ይንገሩን። መልሱ እዛው ላይ ነው ያለው። በቃ እስቲ ይንገሩን። የምንድን ነው መሞላቀቅ ነው? የፖለቲካ ምህዳር ማስፋት ማለት በአንድ እጃቸው የብሔራዊ ምርጫ ቦርድን ካርድ ይዛሉ፣ በአንድ እጃቸው ጫካ ውስጥ ከሚንጎራደዱ ቡድን ጋር አስረሽም ይችላሉ። እንዲህ አይነት ፖለቲካ ጨዋታ የለም። በነገራችን ላይ በስተመጨረሻ ልናገር የምፈልገው ሀገሪቱን እየመሩ ያሉት ሀገራችንን እየመሩ ያሉት ይቅርታ ሀገሪቱ አልኩችን ቃል አልወዳትም እኔ በነገራችን ላይ እውነት ነው። ሶስተኛው ባለማወቅ ነው በነገራችን ላይ አብዬ ባለማወቅ አንዳንድ ጊዜ ሁላችንም እንላለን ሀገሪቱ ሶስተኛ ታረጋታልና ሀገራችን ነው የሚባለው። ሀገራችንን እየመሩ ያሉት ክቡር ጠቅላይ ሚኒስትር ዶክተር አብይ በሙያም ከሆነ አሁን አንደኛ በደህንነት መስሪያ ቤት ውስጥ ኢንሳ ውስጥ የነበሩና የደህንነት ባለሙያ እንደሆኑ ባይዘነጉት ማን ምን ሲፈልግ ምን እንደሚልና ወዴት አቅጣጫ ይዞ ሊሄድ እንደሚችል በደንብ የተካኑበት ናቸው። ፈገግ ስለሚሉ ትህትና ስለሚያበዙ ወይ ደግሞ በነገራችን ላይ አንዳንድ ሰው ሳይለንት ኪለር የሚባል ሰው አለ። ጸጥ ብሎ ስራውን እየሰራ ቀስ እያለ ክንፉን እየሰበረ አጉል የሚበር የሚመስለውን ፍጥረት ሁሉ ወደማይበርበት ደረጃ በእግሩ ብቻ ድክ እንዲል የሚያደርግ አለ አንዳንድ ሰው አለና እንደዛ አይነት ሰው እንደሆነ ቢረዱት። ሁለተኛ ወታደርም የነበሩ ከወታደርም ወታደራዊ መኮንን የነበሩ ባይረሱት። ሶስተኛ በኢትዮጵያ የኢህአዴግ የሴራ ፖለቲካ ውስጥ አብሮ ያደጉ መሆናቸውንም ባይዘነጉ፣ ጅልጅል ባይጫወቱ። አንዳንድ ጊዜ ሰውን ማወቅ ወደ አንድ ሰው ስትጓዝ የዛ ሰው ደካማ ጎን ምንድን ነው፣ ጠንካራ ጎኑ ምንድን ነው ብለህ እኮ ነው እንጂ መጓዝ ያለብህ ያ ሰው ባለው ጠንካራ ጎኑ በኩል በዛ እሱ ባለበት ጠንካራ ጎን ሄደህ ጥልሃለሁ ብለህ ትሞክረዋለህ እንዴ? እንዴት ይሆናል? ግራ ቀኝ የማያመሳክሩ ሰዎች ናቸው አንዳንዶቹ። እኔ በጣም ነው የሚያስቁኝ። እና ቀስ እያሉ ጠቅላይ ሚኒስትሩ የኦሮሚያ ክልል ሲንቀሳቀስ የነበረውን ቡድን ቀስ እያሉ እያስተካከሉት ህወሓትን እዛው ምዕራፉን አስይዞት አሁንም ደግሞ በተለያየ ቦታ ያለውን አካል በሚታይም በማይታይም መልኩ አደብ እያስገዙ ሲመጡ እነዚህ ደግሞ ሰራዊቱ እርምጃ ወስዶ አደብ እያስገዛ ሲመጣና በአማራ ክልል ውስጥ ያሉት የመንግስት አመራሮችና የመከላከያ ሰራዊት አመራሮች ከህዝብ ጋር እየተወያዩ ነገሮች ምዕራፍ እየያዙ ሲመጡ ለዛ ለጫካው ቡድን ህይወት ለመስጠትና አሁንም አለን ገና ብሎ ሰሞኑን አይታችሁ ከሆነ ምንድነው አማን ምናምን የሚል አዲስ አበባ ማህበራዊ ንቅናቄ የሚል ቡድን ወረቀት በትኖ እንዲህ ድሮ ይሄ የአፓ ሙዚቃ የሚያቀነቅኑ ሰዎች ይጫወቱባት የነበረችው ስልት ነች እና ያችን ያደረግን አሁን ደግሞ የሚቀጥለው የአዲስ አበባ በስነ ልቦና ይዘጋጅ ሲሉ ነበር። አንድ ይሄ አውሮፓ ውስጥ የተቀመጠው የሚዲያ ልዕልት ክንፋቸው ማለት ነው። ምን አይነት ዝግጅት ነው? በነገራችን ላይ የአዲስ አበባ ህዝብ ብዝሃነቱን ጠብቆ የሚኖር ነገር ግን ደግሞ በነፈሰበት ሁሉ የማይነፍስ ነገሮችን ባስተውሎት የሚያይ ህዝብ ነው። ብዙ አይነት ፍላጎት ያለው ሰው አለ። ከተለያየ አካባቢ የመጣ አካል ይኖራል። የእነዛኛዎቹንም ቡድኖች ሀሳብ በጀርባ ኪስ ውስጥ ሸጉጦ የሚንቀሳቀስ አካል ሊኖር ይችላል። ነገር ግን አብዛኛው የአዲስ አበባ ማህበረሰብ ከምርጫ 97 በኋላ በጣም ብዙ ነገሮችን የተማረ ብዙ ነገሮችን ያስተዋለ ነገሮችን ቀስ ብሎ ነገሮች ሀገሩ ከእጁ ላይ እንድታመልጥ የማይፈልግ ህዝብ ግን አዲስ አበባ ላይ እንዳለ ባይዘነጉት ጥሩ ነው እና አላስፈላጊ ጨዋታቸውን እዛ ያቆዩን። በዚህ አጋጣሚ አሁንም
የኃይል የበላይነት የመንግስት ጸጥታ መዋቅር ብቻ ነው ሊሆን የሚገባው። መዋቅሩም ራሱን የቻለ ገለልተኛ አካል ሆኖ ነገ እነሱ በሀሳብ አሸንፎ የመንግስትን ስልጣን ሲቀበሉ ይሄው የጸጥታ ኃይል እንዲያገለግላቸው ስሙም ባያጠለሹት ያልተገባ ስም ባይለጥፉበት። ኢትዮጵያ በየጊዜው ከሄደው ከመጣ ጋር ሰራዊት እየገነባች አትሄድም። ፖሊስም ቢሆን መከላከያም ቢሆን ምንም ቢሆን ገለልተኛ ተቋማት የሚባሉ መኖር አለባቸው። ሁልጊዜ መንግስት ሲመጣና ሲሄድ የማይሄዱ ቆሞ ራሳቸውን እያጠናከሩ ሀገር ለውስጥ ችግር ሳይሆን ከውጭ ለሚሰነዘርባት ጥቃት ዝግጁነቱን በደንብ ራሱን ብቁ ያደረገ የመከላከያ ሰራዊት፣ የስለላ መዋቅር፣ የሳይበሩም ሊሆን ይችላል፣ ፊዚካሊም የፖሊስ መዋቅር፣ የምርጫ ቦርድ፣ የህግ ስርዓቱ እንደዚህ ያሉ ነገሮችን ተቋማት እየገነባልን ሲገባ እነዚህኑ ተቋማት እያጠለሹ እኔ ለመሆኑ የሀገር መከላከያ ሰራዊቱን የሚያሙ እዚህም እዛ ምንጣት ቁጥጥ የሚሉ የፖለቲካ ፓርቲ ነኝ ባዮች በሙሉ ለመሆኑ ማን ላይ ቆመሽ ማንን ታያለሽ ነው? ማን ባቆየላቸው ሀገር ላይ ነው መከላከያውን የሚወቅሱት እነሱ? ከረባትን ሰድሮ ሱፍን ትከሻ ላይ ጣል አድርጎ በየሚዲያው ላይ እየወጡ እኮ የፈለጉትን ነገር መዘባዘብ እኮ አያቅትም። ሀገር በተፈተነች ጊዜ፣ ሀገር መከራ ላይ በወደቀች ጊዜ ከውስጥም ከውጭም ጠላት ሀገር ሊያዳክም የውስጥም ተልእኮ ተቀባይ የውጭም ባዕዳን ኢትዮጵያ ላይ ዱላቸውን ለማሳረፍ በሚንቀሳቀሱበት ጊዜ ደሙን፣ አካሉን፣ አጥንቱን፣ ህይወቱን እየገበረ ኢትዮጵያን ላቆየና ጦርነት ኢትዮጵያ ላይ ሳይፈጸም የራሱን ብቃት ደረጃ ከፍ እያደረገ መጥቶ ጊተር ላደረገ አካል ያንን አካል ማማት ማለት ኢትዮጵያን ለምን ምሰሷን እንደመናድ ነው የሚቆጥረው። ስለዚህ ከሀገር መከላከያ ሰራዊት ላይ ውረዱ ማለት ፈልጋለሁ። አሁንም ክብርና ሞገስ በዚህ አጋጣሚ ኢትዮጵያን ለማቆየት በተለያዩ ዘመናት ለኢትዮጵያ ለተዋደቁ ህይወታቸውን አጥንታቸውን ለገበሩ አካላቸውን ለገበሩ ዛሬም ነገም ስለ ኢትዮጵያ ያላቸውን አንድያ ነፍሳቸውን ለመስጠት በየግንባሩ ለሚዋደቁና ለመዋደቅ ለተዘጋጁ የሀገር መከላከያ ሰራዊት አባሎቻችን ይላለው። እንግዲህ መንግስት መበርታት አለበት። ነገሮችን ከውስጥም ከውጭም መመንጠርና በደንብ ማጥራቱ ላይ በደንብ መስራት አለበት። የሰላም ሁኔታ ቶሎ ከተቋጨ ወደ ኢኮኖሚ ፊቱን ማዞር እንደሚችል ይታወቃል። ስለዚህ እዛ ላይ በርትቶ ይስራ ነው። እንግዲህ ኢትዮጵያ እንደተለመደ በብዙ ምዕራፍ ላይ ተጉዛ መጣለች። ይህንንም ጊዜ ታልፈዋለች። ውብዬ ለሰጠኝ እድል አመሰግናለሁ። እንበርታ፣ በርቱ፣ ጽኑ። ኢትዮጵያ ይህንንም ጊዜ ታልፈዋለች። የኢትዮጵያ ሀገር መከላከያ ሰራዊት ካምፑ ኢትዮጵያ ነች። አመሰግናለሁ። በጣም ከልብ ነው የማመሰግነው ወንድም አለም። ተባረክልኝ። በእውነት በጣም ጠቃሚ የሆኑ ገንቢ የሆነ ሀሳብህን ነው ያጋራሃን። እውነት ለመናገር የሚያንጹ መልእክቶችም እንደዚህ በጣም ነው የሚያስፈልጉን። አንዳንዱ 24 ሰዓት ሀገር በሚያፈርሱ እና ደግሞ አንድነታችንን በሚያላሉ ጉዳዮች ላይ ተጠምዶ ብዙ ነገር ሲያደርግ ነው የሚታየው። እንደዚህ አይነት ደግሞ እንደ ሀብቴ አይነት በጣም ብዙ ጠቃሚ መልእክቶችን የሚያጋሩ ወንድሞቻችን አሉና ተባረኩ ላለሁ ሁላችሁንም በዚህ አጋጣሚ ቸርቀን ያው ቸር ምሽት ይሁንላችሁ። እንግዲህ በኢትዮጵያ ግዛት ፀሐይ አይጠልቅም ይባላል። እኛ ጋር አሁን እየመሸ ነው፣ እኩለ ሌሊት አካባቢ እየሆነ እኛም ደከም እያልን ያለ ነው። ሌላ ቦታ ደግሞ እየነጋ ነው የሚሆነው። ኢትዮጵያን ሁሉም ቦታ ነው ያሉት። እኩለ ቀን ላይም ምሽት ላይም ጠዋት ላይ የሚገኛሉና ተባረኩ። ሰላማችሁ ይብዛ። ነገ ደግሞ በሌላ ፕሮግራም በሌላ በበጎ ነገሮች እንገናኛለን። ፈጣሪ አምላካችን ሀገራችን ኢትዮጵያን በሰላም በፍቅር በአንድነት ይባርክልን፣ ይቀድስልን። ሰላሙ ነው። ደሜም ይፍሰስላ ሀገሬን ጭራ አይደፍራትም ጠላት ከደቡብ ከሰሜን ከምስራቅ ከምዕራብ የመጣን ሀገር ወዳድ አገር አፍቃሪ የሆንን ኢትዮጵያን ነን። ይሄን በተግባር በግልጽ በጀብድ አሳይተናል። ስለዚህ አገራችን ከገባችበት ሰጠገባ ውስጥ በፊት ካሳየነው
ይላል። የሚከስከስ ከሚዘፍላ